ነገሩን በጥልቀት የተረዳ ነው በ15ኛው ክፍለ ዘመን ነበር። ያን ዘመን የመካከለኛው ዘመን ማብቂያ ያለን እንጠራዋለን። ያ ዘመን የይምሰል ክርስትናን የተላበሰ ነገር ግን የቀድሞውን የሮማ ስልጣኔ መሰረት ባደረገ መልኩ መላውን አውሮፓና አጎራባች ሀገራትን የማዘመንና የማሰልጠን ስራ በአዲስ መልክ የጀመርንበት ዘመን ነበር። በዚህ መካከለኛው ዘመን ማብቂያ ወቅት ደግሞ የኢትዮጵያ የንጉሰ ነገስት ዙፋንን የወረሰው ዘርዓ ያዕቆብ ይባል ነበር። የንጉሰ ነገስት ተቀደሙት የኢትዮጵያ ነገስታት በተለየና በከረረ ሁኔታ የአንዳምንን ስልጣኔ ተጠናክሮና ተሻሽሎ እንዲቀጥል ማድረግን ዋና ስራ አድርጎ ሲይዘው፣ ጎን ለጎን ደግሞ ለኛ ለቫቲካን ቤተክርስቲያን በርከት ያሉ መልእክቶችን አከታትሎ ይልክልን ነበር። የንጉስ በዘመኑ በርካታ መጻሕፍት ልኮልናል። እንዳልኩት ግን ብዙም ትኩረት አልሰጠናቸውም ነበር። በስተመጨረሻ ግን የሚላኩልንን መልእክቶች እየበረከቱ ሲሄዱ ሁሉንም መልእክቶች ጊዜ ወስደን በሙሉ ትኩረት አጠናናቸው። በጥናታችን የተረዳነው የንጉሱ አቋም ግን እጅግ አደገኛና እኛ በዘመናዊ መንገድ ለመዘርጋት ካሰብነውና ቅድመ ዝግጅት እያደረግንበት ከነበረው ከአዲሱ የምድር መንግስት ምስረታ ጽንሰ ሐሳብ ጋር ፈጽሞ የሚቃረን ሆኖ ነበር ያገኘነው። ንጉሱ የያዘው አቋም ወይም ፍልስፍና ከዚያው ከቀድሞ አባቶች የወረሰው ነው። ነገር ግን በዘመኑ በአንዳምን ስልጣኔ ላይ የተለየ ትኩረት አድርጎ ወደ ማጠናከር ያመራው የአውሮፓ ክርስቲያናዊ ሀገሮችን እንግዳ የሆነ እንቅስቃሴ ስለተረዳና ስለሰጋ ነበር። የቀደሙት ነገስታት በተለየ ሁኔታ አክርሮ ማስቀጠል የፈለገው ዘርዓ ያዕቆብ በዘመኑ ይልካቸው የነበሩና ዛሬም ድረስ በቪያቲካን ቤተክርስቲያናችን የሚገኙት በርካታ ሰነዶችም ይህንኑ የሚያረጋግጡ ናቸው። ዘርዓ ያዕቆብ ወደ ቫቲካን ቤተክርስቲያንና ወደ አውሮፓ ነገስታት ይልካቸው የነበሩ መልእክቶች መላው የአውሮፓ ክርስቲያን ሀገሮች በምን አይነት መንገድ መመራትና መጓዝ እንዳለባቸው የሚያትቱ ሲሆኑ፣ ጥናታዊ ጽሑፍ በመሰሉ ጥራዞች ውስጥ የሚንጸባረቁት ሐሳቦችም ለተዋህዶ ቅኝት የተቀኙ ጠንከር ያሉ ማሳሰቢያዎች፣ ምናልባትም ማስፈራሪያዎች የታከሉባቸውና የአገሪቱንና የንጉሱን አቋም በግልጽ የሚያሳዩ ነበሩ። ይህንን መልእክቱንም በቫቲካን ቤተ ክርስቲያን በኩል ለመላው የአውሮፓ ነገስታት እንዲደርስለትና በእኛ ቤተ ክርስቲያን በኩል ደግሞ እንደ ሃይማኖት የቀኖና ሕግ ሆኖ እንዲሰራበት ይፈልግ ነበር። ክርስቲያናዊ በሆኑ ሀገራትም መንግስታዊ አስተዳደር ስርዓት ዘዴ ሆኖ ተግባራዊ እንዲሆንለት ይፈልግ ነበር። ለዚያም ነበር እነዚያን በርካታ የመጻሕፍት ጥራዝ በየጊዜው እየጻፈ ይልክልን የነበረው። ወቅቱ ደግሞ የአውሮፓ ክርስቲያን ህዝብ ዘመናዊ አውሮፓን ለመመስረት ደፋ ቀና ሲሉ የነበረበት ወቅት ነው። እኛም በዚያው እንዲቀጥል ነውና የምንፈልገው ከዘርዓ ያዕቆብ ተቃራኒ የሆኑ መልእክቶችን ነበር በአውሮፓ ክርስቲያናዊ ሀገሮችና ህዝቦች የምናደርሰው። ምክንያቱም የዘርዓ ያዕቆብ ሃይማኖታዊ ፍልስፍና በአንዳንድ ክርስቲያናዊ ሀገሮች ነገስታት እጅ ከገባና ተቀባይነት ካገኘ የጀመሩትን የምድር ስልጣኔ ትተው በዚያ ፍልስፍና የመወሰድ ነገር እንዳይኖር ስለሰጋን ነው። ስለዚህ የተጀመረው አካሄድ ተጠናክሮ እንዲቀጥል እንጂ እንዳይገታ የሚያደርጉ ምክሮችን ማሰራጨት ቀጠልን። በሌላ አገላለጽ የዘርዓ ያዕቆብ ሃይማኖታዊ ፍልስፍና ተቃራኒ የሆነውን የአስተዳደር ዘዴ በአውሮፓ የመዘርጋቱን ሁኔታ ማፍጠን ነበረብን። የዘርዓ ያዕቆብ ቁርጥ ሐሳብ የነበረው የአውሮፓ እንዲሁም የሌላው ክርስቲያናዊ ሀገራት ነገስታት ተጠሪነታቸው በቀጥታ ለቤተ ክርስቲያን መሆን አለበት፣ ነገስታቱም ክህነትን ከአስተዳደር እውቀት ጋር አጣምረው ሊይዙ ይገባል፣ ሃይማኖታዊ እውቀት የሌላቸው ነገስታት በሹመት መቀጠል የለባቸውም የሚል ነው። በዚህ አቋም የቫቲካን ቤተ ክርስቲያን ልዩነት አልነበራትም። ነገር ግን እርሱ ያሰበው ወይም ይለን የነበረው ነገር በዚህ ሳይወሰን የምድር ስልጣኔ እንዲቆምም ያሳስባል። በጥቅሉ እኛ የይምሰሉን ክርስትና ይዘን ወደ ተግባር እየገባንበት ከነበረው አካሄድ ጋር ፍጹም ተቃራኒ የሆነና ጨርሶ ተጣጥሞ ሊሄድ የማይችልን ነገር ነው። በተዋህዶና በካቶሊክ መካከል ያለው ልዩነት ወይም ያለው ትልቁ ልዩነት እንደ ሰው እየገባን የሄደው በዚሁ ዘርዓ ያዕቆብ በተባለ ኢትዮጵያዊ ንጉሠ ነገሥት አማካኝነት ነበር። እርሱም በአውሮፓ የካቶሊክ ክርስትናና በኢትዮጵያ ተዋህዶ መካከል ያለው ሰፊና ጥልቅ ልዩነት የገባው በእኛ እንግዳ በሆነ አካሄድ አማካኝነት ነበር። ይህን አካሄዳችን እስኪያይ ድረስ ግን የእውነት ክርስቲያኖች ነበር የምንመስለው፣ ያው በሌሎች ነገሮች መለያየታችን እንዳለ ሆኖ። እናም ዘርዓ ያዕቆብ በቀጥታ ይለን የነበረው የምድር ስልጣን በማያምኑ አህዛብ እጅ ከገባ ስልጣኔ ይከተላል፣ ስልጣኔ ሲስፋፋ አምላክን መፈታተን ይከተላል፣ አምላክን መፈታተን ሲከተል ምድር የአህዛብ ብቻ ትሆናለች፣ ሃይማኖቶች በነገስታት ደረጃ ካልተጠበቁ፣ ንግስና በሃይማኖተኛ ህዝብ ምርጫና ፍላጎት የማይጸና ካልሆነ፣ ሃይማኖተኛ ህዝብ ከምድረ ገጽ ጠፍቶ የምድር የአህዛብ እውቀት መፈተኛ ሆና አህዛብ በከንቱ የሚፈነጩባት ዓለም ትሆናለች። ሃይማኖትን መንግስትና ህዝብ በጋራ ካልጠበቁት አንድ ወገን ብቻ ጠብቆ አያስቀጥለውም።
በአውሮፓ ምድር እየተመሰረቱ ያሉ አዳዲስ አገሮች ዓለማዊ በሆኑና የምድር ስልጣኔን በሚናፍቁ በጦረኛ አህዛብ ነገስታት እንዳይመሩ አደራ ይላል። እንዲህ የሚሉ ጭብጦች ያሏቸው መረር ባሉና በጠጣር ቃላት የተዋቀሩ ተከታታይ የሆኑና ጠንካራ ማሳሰቢያ የታከለባቸውን ዝርዝር ሃይማኖታዊ ጥናቶችን የያዙ ፍራዞችን ነበር ከማስጠንቀቂያ ጋር በቫቲካን ቤተክርስቲያን በኩል እንዲደርሰን አድርጎ አባስቶ ይልክልን የነበረው። በቫቲካን በኩል ይልክልን ከነበረውና አሁንም ድረስ በእጃችን ከሚገኙት መልእክቶች ውስጥ አንዱ እጅግ አስገራሚና ደፋር መልእክት ስለሆነ ሁሌም ደጋግሜ ሳስታውሰው የምኖረው ነው። እንግዲህ ንጉስ ዘርዓያዕቆብ እንዲህ ያሉ እንግዳ መልእክቶችንና ማስጠንቀቂያዎችን መልአክ ማዘውተር የጀመረው ዓለማችን ከመካከለኛው ዘመን ጀምሮ መሰልጠን መጀመሯን በማየቱ ነው። ይህን መስማቱ ወይም ማወቁ አይደለም የሚገርመው። እጅግ የሚደንቀው ነገር ይህ አይነቱ ስልጣኔ በማን ምክር እገዛና ድጋፍ እንደተጀመረ ማወቁና ለማን ጥቅም ሲባል እየተጀመረ እንዳለ መገንዘቡ ሄዶ ሄዶ ለምን ዓላማ እንደሚውል ቀድሞ መረዳቱ ነው ያስደነቀን። ያም ነው ያሳሰበን። እና ይህ ደፋር ንጉሰ ነገስት በመልእክቱ ቃል በቃል ምን ይላል? የአውሮፓ ክርስቲያናዊ ሀገሮች አካሄድ አላማረኝም። ሳታውቁ እንዳትጠፉ የምታማክሯቸው መናፍስት አይጠቅሟችሁም። ለሮማና ለግሪክ ሰዎችም አልበጁም። በእነርሱ ምክር እየሄዳችሁ ታልሆነ በቀር እንደ ክርስቲያን ሀገርና ህዝብ ቤተ መቅደስን ትታችሁ ከተማ ማሸብረቅን አታስቀድሙም ነበር። ህዝበ ክርስቲያኑን በክርስቶስ ህግ በመምራት ምትክ አህዛብን ጦር ሰራዊት እያደረጋችሁ እያደራጃችሁ አገር መውረርን ሙያ አድርጋችሁ አትይዙም ነበር። አንዳንድ እንግዳ ነገር ያለበት ስራ እየሰራችሁ እንደሆነ እየሰማነ ነው። ተዋህዶ ሁኑ ምንል እንዲህ በእንግዳ ነገር ተማርካችሁ እንዲሁ እንዳትጠፉብን እኛም አጋዥ ክርስቲያን አገር እንዳናጣ ብለን ነው ይልና አያይዞ ደግሞ ተዋህዶን እንድንከተል እንዲህ ሲል ይመክረናል። የክርስቲያን አገሮች መንግስታት ክርስትና ተዋህዶ ነው መሆን ያለበት ምንላችሁ ባጉል ክርስትና እንዳትጠፉብን ነው። ማትኖሩትን ክርስትና ማራመድ አይበጃችሁም፣ ለጽድቅም አያበቃችሁም። ነፍስና ስጋ እኩል ተስማምቶና በምድር ተቻችሎ መኖር የሚቻለው ብዙ ስርዓት ባለበት በተዋህዶ ክርስትና ነው። ነፍስና ስጋን አዋህዶ በእንግድነት ምድር መኖር የሚቻለው በተዋህዶ ነው። አሊያ ግን ግራን ሲመቷችሁ ቀኝን ላትሰጡ አጉል ክርስቲያን ነን አትበሉ። እንዲያ እያላችሁ ስራችሁና እድገታችሁ ግን የክርስቲያን ሳይሆን ክርስቲያን ነን አትበሉ። ጦራችሁ መርከባችሁ ቢገን ይህ የክርስቶስ ስርዓት አይደለም። ጥቅምና ድርሻው ለዲያብሎስ እንጂ ለማንም አይሆንም። የክርስትናን ስራ በእያሉበት ማጥበቅን፣ አህዛብን በወንጌል መመለስን፣ እሱንም በነገስታት ማስጠበቅ ሲኖርባችሁ አጓጉል መንገድን መርጣችሁ በክፉ መንገድ እየተጓዛችሁ ነው እያለ ስድብ ቀረሽ የሚባል ከበድ ያለ ማስጠንቀቂያ ያለው ስጋት የሚንጸባረቅበት ግልጽ መልእክት ነበር ይልክልን የነበረው። በጥቅሉ ዘርዓያዕቆብ አካሄዳችንን ደርሶበታል። ይህን ሚስጥር ቀድሞ ሊረዳው የቻለበትን ምክንያት ዘግይተን እስክናውቀው ድረስ አንዳንድ የግብፅ ጳጳሳት ሳይጠቁሙት አልቀሩም ብለን ነበር ያሰብነው። ነገር ግን እንደዚህ አልነበረም። ዘርዓያዕቆብ ከንግስናው በፊት በአገሪቱ ውስጥ ያሉትን በርካታ ሃይማኖታዊ ሰነዶችን መርምሮ የተዋህዶ ሚስጥሮች በጥልቀት ገብተውት የነገሰ የዚያ ዘመን ድንቅ ንጉሠ ነገሥት ስለነበር ነው። ብቻ ግን እርሱ መምከሩ ነው ሆነ ብለን የምናደርገው እንቅስቃሴ ሳይሆን ሳናውቅና ተታለን ስለመሰለው መሆኑ ነው እንዲህ ያለውን ምክር የላከው። ስለዚህ ጠርጥሯል ወይም ገምቷል፣ አሊያም አካሄዳችን ገብቶታል ማለት ነው። ደርሶበት ነበር ለማለትም ይቻላል። ያ እንዳይሆን ሲልም ነው ጸጉር ስንጠቃ ያልሆነ ነገር ግን የመሰለ ረጅም ዓመታት የፈጀ ሃይማኖታዊ ሙግትን በዘመኑ የጀመረውና የአገሪቱን ሊቃውንት አሟግቶ አሸናፊውን ሐሳብ በአገሪቱ ለማጽናት የሞከረው። ዛሬ ላይ ብዙዎች የኦርቶዶክስ ተዋህዶ ሲባል ተዋህዶ ብቻ ይመስላቸዋል፣ ቀጥተኛ ብለውም ይተረጉሙታል። ትርጉሙ ግን ይህ ብቻ አይደለም። ያ ሁሉ በአንድ ባህሪና በሶስት ባህሪ እየተባለ ሲካሄድ የነበረው ሃይማኖታዊ ፍጭትና የሊቃውንት ሙግትም ቢሆን ሚስጥሩ የአሁኖቹ ከተሜ ሊቃውንት እንደሚያስቡት በአንድ አቅጣጫ ብቻ የሚተረጎም አልነበረም። ሌላ ተጓዳኝ ሚስጥርም አለው። ስጋን እንደ ስጋ ነፍስን እንደ ነፍስ አጣምሮና አዋህዶ የሚለው አንዱ መገለጫው ቢሆንም ትርጓሜው ግን በዚህ ብቻ ተወስኖ የሚቀር አይደለም። በውስጡ እጅግ ለማመን የሚከብዱ ዝርዝር ሐሳቦችንና ሃይማኖታዊ ትርጓሜዎችን የያዘ ነው። የሆነ ሆኖ ዘርዓያዕቆብ የተባለው ንጉሠ ነገሥት በዘመኑ እንዲያና እንዲህ የሚሉት ላይ ጠንከር ያለ የኃይል እርምጃ የወሰደው በዚህ አይነቱ መነሻ ምክንያት ነበር። በእርሱ አገላለጽ የአውሮፓ ክርስቲያኖች ኦርቶዶክስ ተዋህዶ በሚለው ካልጸኑ
ከሁሉም አንድ ያጡ መሆናቸው ነውና ተጠንቀቁ ማለት ነው። ከነፍስም ከስጋም ሳይሆን መቅረት ማለት ነውና ከተግባራችሁ ታቀቡ እያለን ነው። ክርስቲያናዊ የሆነ ሃይማኖታዊ ህግ እያለ ህግ ሳይኖር እንደኖሩት አህዛብ የአማልክትን ምክር ተከትለው እንደጠፉት እንደ ቀድሞዎቹ አትሁኑ፣ ስልጣኔ ይቅርባችሁ እያለን ነው። በተዋህዶ አምኖ ሁለቱን አጣጥሞ ማሄድ ካልተቻለ ሃይማኖቱም ይፈርሳል፣ አገርም ይፈርሳል፣ ምእመን የሚባል ነገርም አይኖርምና አስቡበት እያለን ነው። ዘረ ያዕቆብ ለሰው ይሰገዳል አይሰገድም የሚለውን ሃይማኖታዊ ፍልስፍናውን መሰረት አድርጎ ሲመክረን ደግሞ ሰው ለሰው ካልሰገደ በቀር መከባበር አይኖርም፣ መከባበር ከሌለ ታዛዥና አዛዥ አይኖርም። ነገስታት በህዝብ ካልተገበሩ አገርና ግዛት አይጸናም። ነገስታት በህዝብ መከበር ያለባቸው ግን በሃይማኖተኝነታቸው ብቻ እንጂ ከእንግዳ ስልጣኔ ጋር ህዝቡን በማስተዋወቃቸው መሆን የለበትም። የነገስታት ሃይማኖት የህዝብ፣ የህዝብ ሃይማኖት የነገስታት ሆኖ ነው መቀጠል ያለበት። ንጉስ በህዝብ፣ ህዝብ በንጉስ እየታዘዘ ተከባብሮና ተስማምቶ ታዛዥና አዛዥ ሆኖ መቀጠል የሚቻለው ደግሞ የነገስታት ተጠሪነት ለአምላካቸው ከሆነ ብቻ ነው። የህዝብ ተጠሪነት እንደ ስጋ የአምላክ ተጠሪ ለሆኑ ነገስታት፣ እንደ መንፈሳዊ ሰው ለአምላክ ነው መሆን ያለበት። ስልጣኔም በቤተ ክርስቲያን ብቻ ተወስኖ ነው መቀጠል ያለበት። እንዲህ ሆኖ ህዝብና ነገስታት በአንድ ተዋህዶ በተመሳሳይ ሃይማኖት ካልኖረ፣ በአንድ ሃይማኖት ካልተመራ ያን ሃይማኖት በጋራ መጠበቅ አይቻልም። በአንድ ክርስትና የተለያየ ትርጉም ይዞ መከፋፈል ለአገርም ለህዝብም ለነገስታትም ለቤተ ክርስቲያንም ለአምላክም የተመቸ አይደለም። ክርስቲያንን እያሉ የክርስቲያን ሊቃውንትን እንደ ልባቸው ተጉዘው እንዲሰለጥኑ መፍቀድ፣ ጠቢባንን ወደ ዓለማዊ ስልጣኔ ማሰማራት፣ ከአምላካዊው ስርዓት ውጪ በሆነ መንገድ እንዲጓዙ መፍቀድ ወደ አጓጉል ስልጣኔ ያስገባል፣ ሃይማኖትንም አደጋ ላይ ይጥላል። የዚህ አካሄድ ምንጭም የክርስቲያን አገሮች ነገስታት ዓለማዊና አህዛብ መሆናቸው ነውና ተዉ፣ ትኩረታችሁ በቤተ ክርስቲያን ላይ ብቻ ይሁን እያለን ነው። የአገርን ሃይማኖት መጠበቅ ያለበት መንግስት ነው። መንግስታዊ ሃይማኖት ሆኖ ስጋዊ ህይወትን ከመንፈሳዊ ህይወት አዋህዶ ካልቀጠለ አደጋው የከፋ ነው እያለን ነው። ህዝብና መንግስት አንድ እንዲሆንና በሁለቱም ህግ እንዲመራ፣ ለሁለቱም እንዲገዛ፣ ሁለቱንም አጣጥሞና አዋህዶ መኖር እንዲችል ማድረግ ያስፈልጋል በሚል እየመከረን ነው። ማንም ክርስቲያን ግራውን ሲመቱት ቀኙን መስጠት እንደማይችል ይታወቃል። ስለዚህ የጽድቅ አማራጮችን ዘርግቶ ሃይማኖታዊ ስርዓቱን አስፍቶ ስልጣኔውንም ከቤተ ክርስቲያን ጋር አስተሳስሮ መቀጠል ካልተቻለ ህዝበ ክርስቲያኑን ህዝብ አገሩንም የክርስቲያን አገር አድርጎ ማስተዳደር አይቻልም። ይህ የተዋህዶ ሃይማኖታዊ ዘዴ ወይም የአንዳምን ስልጣኔ ከክርስቲያን አገራት ከጠፋ፣ የክርስቲያን አገራት ህዝቦች ካልተመሩበት አገር የአህዛብ መጫወቻ ትሆናለች። ህዝቡም በባዕዳን ፍልስፍና ይዋጣል፣ ሉዓላዊነት ይጠፋል፣ ዜጎች እረኛ እንደሌለው መንጋ ይበታተናሉ። በስልጣኔ ስም ስልጣኔን ተቀብለው የገዛ አገራቸው ጠንቅና ጠላት ይሆናሉ። አላፊ በሆነ በእንግድነት ምድር ለመቆየት ሲባል በመናፍስት ምክር እየታገዙ አገር ማሰስ ደግ አይደለም ይላል ደብዳቤውን የማነብላችሁ ክቡራን። ከሁሉም በላይ ክርስቲያን ህዝቦቻችሁ በስጋ ፍላጎት ተመርተው እየኖሩ አንዱን ሳይጨብጡት ይጠፋሉ። ስለዚህ በተዋህዶ ተዋህዱ። እንዲያ ካልሆነ ምድር የአማልክት መናኸሪያ ትሆናለች፣ ህዝቡም በባዕድ አምልኮ ይዋጣል፣ ሃይማኖት ከምድር ይጠፋል፣ ወዘተ የሚሉ ተማጽኖዎችን የያዙ በርካታ ጥራዞችን ነበር በዘመኑ የሚልክልንና የሚደርሰን። እንዲህ እያለ የሚልከው መልእክቱ ከመብዛቱ የተነሳ አሰለቸን፣ በቀላሉም ሊለቀን አልቻለም። እንግዲህ ዘረ ያዕቆብ ይህን ሁሉ የሚለው ለሃይማኖቱ ካለው ቀናኢነት ተነስቶ ነው። ይህን አካሄድ አጥብቆ የፈለገው ደግሞ ለራሱ ክብርና ከመንግስታዊ ስልጣን ጋር ለተያያዘ ጥቅም ሲል አይደለም። እንደውም ስልጣኑን ከአባቱ ከተረከበ በኋላ ዘውዱን ሳይጭን ብዙ ዘመን ቆይቷል። ብዙ የቆየበት ምክንያትም ሃይማኖታዊ ስርዓቱን ለማጠባበቅ ቅድሚያ በመስጠቱ ነው። እንደ ሌሎቹ ቀደምት የኢትዮጵያ ነገስታት በመናገሻ ከተማው ተቀብቶ ፈጥኖ የነገሰ ንጉሰ ነገስትም አይደለም። እጅግ በተለየና የቀድሞውን ሃይማኖታዊ የንግስና ስርዓት ባሟላ መልኩ ሰፊ ቅድመ ዝግጅት አድርጎ ወደ አክሱም ጽዮን ተጉዞ የጥንቱን የንግስና ስርዓት በጠበቀ መልኩ ልክ እንደነ ሰለሞን አይነት ሊባል በሚችል ወግና አስገራሚ በሆነ ሃይማኖታዊ የንግስ ስርዓት በተከተለ መንገድ ተቀብቶ የነገሰ ነው። እና አካሄዳችን ያላማረው ዘረ ያዕቆብ ምን እያለን ነው? ወደ ስልጣኔ መጓዝ አላስፈላጊ ነውና ቤተ ክርስቲያን ላይ ብቻ ተኩራችሁ ለበላይ አካሉ ብቻ ተገዝታችሁ ለፉ እንጂ አትሰልጥኑ እያለን ነው። ነገሩን አሳጥረንና ጠቅለል አድርገን ስናየው ንጉሰ ነገስት ዘረ ያዕቆብ ሲል የነበረው
ዓለም በአንዳምን ስልጣኔ ስር ሆና እንጂ መቀጠል ያለባት በአህዛብ የማይጨበጥ የፍልስፍና ዕውቀት መመራት የለባትም ነው። መሰልጠን መሰይጠን ነውና የአውሮፓ ክርስቲያን አገሮች የቫቲካን ቤተክርስቲያን ታስጠንቅቅልን ነው። ያለ ቤተክርስቲያን ዕውቅናና ይሁንታ የንግስናም ሆነ የገዥነት ስልጣን አይያዝ ነው። ክህነትን ከንግስና ጋር አጣምሮ ያለያዘ ንጉሠ ነገሥት የአስተዳደር ስልጣን አይያዝ፣ ይልቁንም ከምድራችን ይጥፋ እያለን ነው። በጣም አሳጥረን ስናጠቃልለው ልዑላችንን አጥብቆ መቃወሙ ነው። የልዑላችንን የሳጥናኤልንና የጭፍሮቹን ስልጣኔ በምድራችን እንዳይንሰራፋ ተባብረን እንግታው ነው እያለን ያለው። ይህም ብሎ አልተወም። ክቡራን፣ አማራጭ መፍትሄዎችንም በጥሩ አገላለጽ ተንትኖ አቅርቦ ነበር። ተከታተሉኝ ክቡራን፣ ዘር ያዕቆብ ምን ይለን እንደነበር እና አካሄዳችን ያላማረው ዘር ያዕቆብ ምን እያለን ነው? ወደ ስልጣኔ መጓዝ አላስፈላጊ ነውና ቤተ ክርስቲያን ላይ ብቻ ተኩራችሁ ለበላይ አካሉ ብቻ ተገዝታችሁ ለፉ እንጂ አትሰልጥኑ ነው እያለን ያለው። ነገሩን አሳጥረንና ጠቅለል አድርገን ስናየው ንጉሠ ነገሥት ዘር ያዕቆብ ሲለን የነበረው ዓለም በአንዳምን ስልጣኔ ስር ሆና እንጂ መቀጠል ያለባት በአህዛብ የማይጨበጥና ዘላለማዊ ባልሆነ የፍልስፍና ዕውቀት መመራት የለባትም ነው። መሰልጠን መሰይጠን ነውና የአውሮፓ ክርስቲያን አገሮች የቫቲካን ቤተ ክርስቲያን ታስጠንቅቅልን ነው። ያለ ቤተ ክርስቲያን ዕውቅናና ይሁንታ የንግስናም ሆነ የገዥነት ስልጣን አይያዝ ነው። ክህነትን ከንግስና ጋር አጣምሮ ያልያዘ ንጉሠ ነገሥት የአስተዳደር ስርዓቱን አይያዝ፣ ስልጣኑንም አይያዝ፣ ይልቁንም ከምድራችን ይጥፋ ነው። በጣም አሳጥረን ስናጠቃልለው ልዑላችንን አጥብቆ መቃወሙ ነው። የልዑላችንን የሳጥናኤልንና የጭፍሮቹን ስልጣኔ በምድራችን እንዳይንሰራፋ ተባብረን እንግታው ነው እያለን ያለው። ይህም ብሎ አልተወም። ክቡራን፣ አማራጭ የመፍትሄ ሀሳቦችንም በጥሩ አገላለጽ ተንትኖ አቅርቦ ነበር። ያኔ በእርሱ ዘመን ሚስጥራዊቷ ፓሪስ ዘመናዊ ከተማ ሆና እየተመሰረተች ነበር። ይገርማችኋል፣ ፓሪስና የዘር ያዕቆብ የመቀመጫ ከተማ ደብረ ብርሃን ማለታቸው ነው፣ በአንድ ቀን ነበር ከተማ ሆነ የተቆረቆሩት። እኛ ወይም የቀድሞዎቹ እኛ ደግሞ በዚያው ከየአውሮፓ ሀገራቱ ታዋቂ የሆኑ ባለቅኔዎችንና ሰዓሊዎችን በአንድ አሰባስበን ፓሪስን ከፒራሚድ ጥበብ ባልተናነሰ ሁኔታ በልዩ የህንፃ ጥበብ ተቀርጻና ተገንብታ ያማረች የከተማ ቤተ መጻሕፍት እንድትሆን እያደረግናት ነበር። ብዙዎቻችሁ እንደምታውቁትም የፓሪስ ከተማ ከጥቂት የመኖሪያ አፓርታማዎች ውጭ ያሉት ትልልቅ ህንፃዎች በርካታ ሃይማኖታዊ ሚስጥራት ተጽፎባቸው፣ ተስሎባቸውና ተቀርጾባቸው የሚገኙ ናቸው። ህንፃዎቹ በራሳቸው በሚስጥራዊ እይታ እየተገለጡ የሚነበቡ ሃይማኖታዊ መጻሕፍት ናቸው። ከክሩሴድ ወይም ከመስቀል ጦርነት ጀምሮ እየተሰበሰቡ በርካታ የሃይማኖት መጻሕፍትን ሚስጥር ነው በህንፃ መልክ እንዲገነቡና ለአባላቶቻችን ብቻ እንዲነበቡ አድርገን ያሳነጽ ናቸው። ባጭሩ ፓሪስ ከኢየሩሳሌምና በኋለኛው ዘመን ደግሞ ከኢትዮጵያ የተገኙ ሃይማኖታዊ ሚስጥራትን አጭቃ የያዘች ቤተ መጻሕፍት የመሰለች የታላቁ ፒራሚዳችን ክንፍ ናት። እና በዚያ በዘር ያዕቆብ ዘመን ያንን ሁሉ በክሩሴድ ዘመን የሰበሰብነው መንፈሳዊ ሰነድ በሙሉ ሚስጥራዊነቱን ለመጠበቅና ከወደፊት አባላቶቻችን ሌላ ማንም መተርጎምና ሚስጥሩን መድረስ እንዳይችል አድርገን እያንዳንዱ መንፈሳዊ ሰነድ በህንፃ ጥበብ እየተረጎሙ የማስቀመጥ ወይም የማስገንባት ተግባር ላይ ተጠምደን የነበረበት ወቅት ነበርና እነዚህ አደገኛ የሆኑ መልእክቶች ተከታትለው ሲደርሱን በእጅጉ ግራ ተጋባን። አደገኛ ሃይማኖታዊ ፍልስፍና የያዙ እንግዳ ምክሮች መሆናቸውን ተረዳን። መልእክቱን አከታትሎ ስለሚልከው ስለ ኢትዮጵያዊው ንጉሥ አጠቃላይ ሁኔታ ስናጠናም በሁሉም ነገሩ ከእርሱ በፊት ከነበሩት ነገሥታት የበለጠና የላቀ በአስተሳሰብና በሃይማኖታዊ ፍልስፍናው የረቀቀ የሚባል ስልጡን ንጉሠ ነገሥት ሆኖ አገኘ ነው። ያልተለመደ አካሄድ የሚሄድና አዳዲስ የአስተዳደር ዘዴዎችን በአገሪቱ እየዘረጋ ያለ ንጉሠ ነገሥት መሆኑን ተገነዘብን። ስለዚህ የፓሪስን የግንባታ ዝግጅት አቋርጠን የዚህን የኢትዮጵያውያንን አደገኛ ፍልስፍና ምንጭና ፍንጭ ወደ ማጣራት ነበር ያመራ ነው። በቀጥታ እነዚያን የአውሮፓ ጠቢባንን ሰብስበን ጉባኤ ተቀመጥን። ከሰዓሊ እስከ ጸሐፊ፣ ከጳጳሳት እስከ ነገሥታት መላውን ድቅል ቤተሰብ ያሳተፈውን የቫቲካኑን አስቸኳይ ጉባኤ አደረግን። በጉባኤውም የንጉሠ ነገሥቱን የዘር ያዕቆብን ሰነዶች ጊዜ ወስደን በሙሉ ትኩረት አበጥረን እያየን ተወያየንባቸው። ከተሳታፊዎች በኩልም የተለያዩ ሀሳቦች ተሰነዘሩ። ገሚሱ የንጉሡ የግል ሀሳብና ፍላጎት ነው ሲል፣ ሌላው ንጉሡ ይህን ያለበት አንዳች ሚስጥራዊ መነሻ ምክንያት ይኖረዋል ይላል። ሌላው የራሱ ሀሳብ የሚሆን የሌላ በጊዜ መጠናትና መፈተሽ ያለበት ሃይማኖታዊ ፍልስፍና ነው ይላል። በስተ መጨረሻ ሌላ ጉባኤ አዘጋጅተን ራሱን ንጉሡን ወደ ቫቲካን ጉባኤ ጋብዘን አገሩንና ሃይማኖቱን ወክሎ እንዲገኝ እናድርግና ራሱ አንደበት እንረዳ
ከተቻለ ደግሞ አላማችንም እናስረጽበት የሚል አቋም ተያዘ። በዚህ ተስማምተን በሃይማኖታዊ ጉባኤው እንዲገኝ በመልእክተኛ በኩል ጥሪያችንን አቀረብንለት። ነገር ግን በቫቲካኑ ጉባኤ እንዲሳተፍ መልእክተኛ ላከ እንጂ ራሱ ዘር ያዕቆብ ግብዣችንን ተቀብሎ ሊገኝ አልፈቀደም። ከተላከው መልእክተኛ በኩልም ዘር ያዕቆብ ስለሚለው እንግዳ ነገር በዝርዝር የሚያስረዳ የተለየ ሐሳብ አልቀረበምና ጉባኤው እንዲሁ ተራ ሃይማኖታዊ አጀንዳዎች ተነስተው አንዳንድ ሐሳቦች ተንሸራሽሮበት ያበቃ ጉባኤ ሆኖ አለፈ። ከጥቂት ጊዜ በኋላ እኛ በግላችን የጀመርነውን ጉባኤ ቀጠልን። ዘር ያዕቆብ የላካቸውን ጥራዞችም እንደገና ደግመን ፈተሽን። አሁን እንደምናደርገው አይነት በጉባኤ ተቀምጠን በሰፊው ከተወያየንና ብዙ ሙግት ካደረግን በኋላ የጋራ አቋም ተይዞ ውሳኔ ላይ ተደረሰ። የተያዘው አቋምና የደረስንበት ውሳኔም የዚህ ሃይማኖታዊ ፍልስፍና መነሻ ምንጭ ሌላ ስረ መሰረት እንደሚኖረውና ይህን አዲስ ሐሳብ ያፈለቀው ንጉሱ ራሱ እንዳልሆነ በማመን ላይ የተመሰረተ ውሳኔ ሲሆን፣ የተያዘው አቋምም የዚህ ሃይማኖታዊ ፍልስፍና ምንጭ ከስረ መሰረቱ አጥንቶና ፈትሾ መድረስ፣ በትክክል አደገኝነቱ ከተረጋገጠም በዓለም ሀገራት እንዳይስፋፋ መግታት መቻል የሚል ነበር። ሁኔታው ደግሞ አፋጣኝ እርምጃ የሚፈልግ ሆኖ አገኘ ነው። ምክንያቱም ዘር ያዕቆብ ለላካቸው ምክር አዘል ሰነዶችና ሃይማኖታዊ ፍልስፍናዎች እንዲሁም ለዓለም የሚበጅ ብሎ ያስቀመጠው የአስተዳደር ዘዴ በማንም ዘንድ ተቀባይነትና አዋንታዊ ምላሽ እንዳጣ ሲረዳ በሚያስተዳድረው ሀገር ላይ ብቻ ተግባራዊ ሆኖ ተጠናክሮ እንዲቀጥል ወደ ማድረግ አመራ። በአውሮፓ ክርስቲያናዊ ሀገሮች የጠበቀውን አዎንታዊ ምላሽ ባለማግኘቱም ጭራሽ ሌላ ስጋት ገባው። የሀሳቡ ተቀባይነት ማጣት ብቻ ሳይሆን በተቃራኒው እርሱ የያዘውን አቋም በዚያች በራሱ ሀገርም ተጠናክሮ እንዳይቀጥል መሰናክል ልንሆንበት እንደምንችል ገባው። በእርግጥም ስጋቱ ተገቢ ነበር። በዚህ ምክንያት ደግሞ የአውሮፓ የካቶሊክ ክርስቲያን አራማጅ የሆኑ ሀገራት መንግስታትና ህዝቦች ክርስትናቸው የምዘህል እንጂ ከልብ የተያዘ እንዳልሆነ ተረዳው። ምክንያቱም ማንኛውም ትክክለኛ ክርስቲያን እርሱ በያዘው አቋም መስማማት የውዴታ ግዴታው ነው። እርሱ እያለ ያለው የበላይ አካሉ የሚፈልገው አይነት የአኗኗር ዘይቤ ነው በዓለም መዘርጋት ያለበት የሚል ነው። እንደ ክርስቲያን ንጉሥ ሲታሰብም አቋሙ ልክ ነው። ዓለም በሃይማኖተኛ ህዝብ ትሞላ፣ ክርስቲያን መንግስታት ክርስትናን ያስፋፉ፣ ሙስሊም መንግስታት እስልምናቸውን ያስፋፉ፣ የባዕድ አምልኮ አሰራር ግን በዓለም መዘርጋት የለበትም የሚልን አቋም መጋራት የማይችል ሃይማኖተኛ እርግጥም ሃይማኖተኛ ሊባል አይችልምና ስጋቱ ተገቢ ነበር። በዚህ ምክንያት የቀድሞዎቹን አማልክቶቻችንን ሳንለቅ ክርስትናንም ደርበን እንደያዝን፣ ክርስትናን የያዝነውም ለፖለቲካዊና ለዓለማዊ አጀንዳችን ስንል ብቻ እንደሆነ ተረዳ። እኛ ደግሞ ያንን ሁሉ የስልጣኔ ተግባር እየፈጸምን ትክክለኛውን ክርስትና ተቀብለናል ብለን ልንዋሸው አንችልም። ይህንን ብለን ተግባራዊ እርምጃ መውሰድ ስለማንጀምርና ለይስሙላሽ እንዳልነው ስለሚረዳ እንደዚያ ብሎ መዋሸት አስፈላጊ ስላልሆነ እሽም እንዲም ሳንል ለጊዜው ዝም ብለነው ቆየን። ዝምታችን መልስ እንደሆነ ገብቶትም በቀጥታ ወደ ራሱ ተመለሰና ተዋህዶን ማጠናከር የሙሉ ጊዜ ስራ አድርጎ ያዘው። እኛ አጥኚዎቻችንና አሳሾቻችንን እስክናዘጋጅና የፍልስፍናውን ጥግ በጥልቀት ተረድተው የሚያስረዱት ጠቢባንን ስንመራርጥ ለጉዞ ሙሉን አቀፍ ዝግጅት በምናደርጎ ንጉሥ ዘር ያዕቆብም የተዋህዶን ሃይማኖት እያጠናከረ ጸረ ተዋህዶዎች ላይ እርምጃ እየወሰደ ነበር። በግዛቱ ውስጥም በአዳም ልኮን የሚከተሉ የነበሩ ህዝቦች ላይ የማያዳግም እርምጃ መውሰዱን ቀጠለ። የጥንቆላ ስርዓትን ከመናገሻ ከተማዋ ጸዳ። በአዳም ልኮ ያመልካሉ የተባሉ ሁሉ የዚያ ዘመን ከፍተኛ ፍርድ የሚባለው ተፈረደባቸው። 6 ያህል የራሱን ወንድምና እህቶች ሳይቀር ያልማረ መራር ቅጣት ፈጸመ። አንዳንድ የአካባቢው ማህበረሰቦች የጥንቆላ ተግባር ያከናውኑበታል የሚባለውን ስፍራ እየዞረ እያፈራረሰ አብያተ ክርስቲያናት አሳነሰበት። የገዛ ቤተሰቦቹን ሳይቀር በዚያ ምልኮ የሚጠረጠሩትን ንጉሳዊ ቤተሰቦች ሁሉ በአሰቃቂ ሁኔታ በሞት ቀጣ። በመናገሻ ከተማው አካባቢ እንዲህ ያለው አምልኮ ስር ሰዶ መገኘትን የሃይማኖት መሪዎች ድክመትና የካህናት ዝንጉነት ያስከተለው መዘዝ መሆኑን በመረዳትና በማስረዳት ዝንጉ ያላቸውን ካህናትና ቀሳውስት ተመሳሳይ እርምጃ ወሰደባቸው። ከግብፅ ኮፕቲክ የሚላኩላቸውን አንዳንድ ጳጳሳት የእኛ ሰላዮች መሆናቸውን ተገንዝቦ ለሌሎች እንዲተኩለት ከማድረግ አልፎ የሚላኩለትን ጳጳሳት በራሱ እውቀት መርምሮ እስከ መቀበል ደረሰ። በሳምንት አንድ ቀን የነበረውን የተዋህዶ ሰንበት በሳምንት 2 ቀን እንዲሆን አደረገ። በተለያዩ ሃይማኖታዊ ጥያቄዎች የተሟላ ምላሽ የሚሰጥባቸው ሃይማኖታዊ መጽሐፍትን በሊቃውንቱ አማካኝነት እያጻፈ ከመሙላት ጀምሮ በርካታና የተለያዩ አዳዲስ ተዋህዶ እርምጃዎችን ወሰደ። ተዋህዶን እንከን የለሽ አድርጎ ለማስቀጠል ብዙ ጣረ።
የተዋህዶ ሃይማኖትን ዋና ዓላማና የመዳረሻ አቅጣጫ አደጋ ላይ ይጥላሉ ብሎ ያሰባቸውን ነገሮች በሙሉ ለዋወጣቸው። የአንድ አመን ስልጣኔ መሰረቱ የበላይ አካሉ የአተገባበር መነሻ ምንጩ ደግሞ ከሃይማኖት በፊት መልከ ጸዴቅ፣ ከሃይማኖት በኋላ ቀደም ሲል በኦሪት፣ ከክርስትና በኋላ በኦርቶዶክስ ተዋህዶ ውስጥ ታጅሎ ያለ መሆኑን ከሌሎች ቀደምት የኢትዮጵያ ነገስታት በተሻለና በላቀ ሁኔታ የተረዳው ዘረ ያዕቆብ ለጉዳዩ የተለየና የእድሜ ልክ ትኩረት ሰጠው። ለ34 ዓመታት የንግስና ቆይታውም ብዙ ጥረት አደረገበት። ያንን ስርዓት በአገሩ ከመጠበቅ ከማስጠበቅና ከማጥበቅ አልፎም በእኛ በኩል ተስፋ ሳይቆርጥ እኛኑ ደጋግሞ ማሳሰቡን ቀጥሎ ነበር። እኛንም ወደዚህ አይነቱ የአስተዳደር ስርዓት እንድንገባ የሚገፋፉ ወዳጃዊ ምክሮችን አከታትሎ ነበር የሚልክልን። ይህ ንጉስ በርካታ ኢትዮጵያውያን ጨካኝና ጨፍጫፊ እንደሆነ ያስባሉ። እርሱ ግን በወቅቱ ለፈጸመው ተግባር በቂና አሳማኝ ምክንያት ነበረው። እኛንና የመላውን አውሮፓ ክርስቲያን አካሄዶች በውል አጥንቶና መርምሮ እውነታውን ተገንዝቧል። አካሄዳችንን በውል ተረድቶት ነቅፎብናል። ዓለምን በግዙፍ ግዙፍ መርከቦች የማሰሳችን ሚስጥርም የቀናነት እንዳልሆነና ክርስትናን ከማስፋፋት ጋር የተያያዘ እንዳልሆነ ተረድቶታል። አጠቃላይ አካሄዳችንም ከምድር ስልጣኔ ጋር የተያያዘ መሆኑን ቀድሞ የተገነዘበ ንጉስ ነበርና ነው ቀዳዳዎቹን ሁሉ ከመድፈንና ከማስደፈን አልፎ ጭራሽ ለሮም ክርስቲያኖች የሚሆን የኢትዮጵያውያንን ሃይማኖታዊ ፍልስፍና ለማጋራት ቆርጦ የተነሳው። ለዚያም ነው በብራና ጽሑፋቸው አጽፎ እያስጠረዘ ለአውሮፓ ክርስቲያኖች ማዳረስ የጀመረው። ሆኖም ከእኛ በኩል አዎንታዊ ምላሽ አላገኘም። ተቀባይነቱ ያሰበውን ያህል ሳይሆንለት ሲቀርም ነው ከማዘን አልፎ ጭራሽ አደጋ ልንሆን እንደምንችል ስጋት የገባውና የተቃቀስኳቸውን እርምጃዎች ቀድሞ ለመውሰድ የጀመረው። በስተመጨረሻ ደግሞ የአገሪቱን መንፈሳዊ ሊቃውንት በሙሉ ከያሉበት አሰባስቦ ማሟገት ጀመረ። በዘመኑም የአንድ ባህሪና የሶስት ባህሪ ክርስቲያናዊ ሞግት በኢትዮጵያ ምድር ተቀጣጠለ። መንፈሳዊ ሊቃውንት፣ ካህናት፣ ነገስታት፣ መሳፍንትና መኳንንት እንዲሁም ተራ ህዝብ ዋና አጀንዳው ይህ ሙግት ሆኖ ውለውንና መሻሹን በመሟገቻ ስፍራዎች ላይ አደረገ። ዘረ ያዕቆብ የተባለው ንጉሠ ነገሥት ከአንድ ባህሪና ከሶስት ባህሪ ብሎ ሲያሟግት የነበረው ነገሩን ሳይረዳው ቀርቶ ሳይሆን በአንድ በኩል የመንፈሳዊ ሊቃውንቱን መረዳትና የሃይማኖታዊ ፍልስፍና ህልውና በምን ሁኔታ ላይ እንዳለ ለመገንዘብ ጭምር ነው። በሌላ በኩልም ከአደገኛው ፍልስፍና ወይም ከኛው አይነት ክርስትና ማለትም ጥምር ወይም ዱዋሊዝም ጎን የቆሙትን ሊቃውንት ለማጥራት ነው። አጥርቶም የተዋህዶን ፍልስፍና በአገሪቱ አጽንቶ ለማስቀጠል ነው በዋናነት ያሟገተው። ያ ካልሆነ የተዋህዶ ሃይማኖቱ በእርሱም ዘመን ባይሆን በቀጣይ ጊዜያቶች በእኛው አስተምህሮ እንደሚበረዝ ከመገመት አልፎ ኢትዮጵያ የምትባለው ሀገርም እንደምትፈርስ አውቋል። ስለዚህ አሟገተ። በሙግቱም ሃይማኖታዊ ፍልስፍናውን ለጥቃት የሚዳርጉ ክፍተቶቹንና ቀዳዳዎቹን እየረዳ ክፍተቶቹን ሁሉ እየደፋፈነ የፍልስፍናው ጥግ ያልገባቸውን መንፈሳዊ ሊቃውንት እየለየ አደገኛ አቋማቸው ወደፊት ህዝብና ሀገር እንዳያጠፋ በሚል በጽኑ ቅጣት እያስወገደ ቀጠለ። በአድ አምልኮን የሚያመልክ ማህበረሰብ በአገሪቱ ውስጥ እንዲኖር እድል ከተሰጠው አገር አደጋ ላይ ትወድቃለች በሚል አቋሙ ጸንቶ አምላኪዎች ላይ መራር ቅጣትን እየፈጸመ አስፈላጊ የነበረውን እርምጃ እየወሰደ የተዋህዶን ሃይማኖት ማጥበቅ ነበረበትና ያንኑ አደረገ። በአንድ አመን ስልጣኔ የአስተዳደር ዘዴ መሰረት ነገስታት በህዝባቸው ዘንድ መከበር አለባቸው። ለመከበር ደግሞ የነገስታቱ ተጠሪነት ለሰማያዊ አምላክ በምድር ለቤተ ክርስቲያን መሆን አለበት። ያ ካልሆነ ገዥና ተገዢ ይናናቃሉ፣ ሃይማኖታዊ ስርዓት ይፈርሳል፣ የሃይማኖት ተቋማት በመንግስት ጥበቃ ካልተደረገላቸው ህልውናቸው ጥያቄ ውስጥ ይገባል ወዘተ የሚል በሚል የጀመረው ሙግት ለሰው ይሰገዳል አይሰገድም ወደሚል ወደ ሌላ ተከታይና ተያያዥ ሙግት ተሸጋግሮ መንፈሳዊ ሊቃውንቱን ወደ ተካረረ ፍጭት ከማስገባት አልፎ የአንድ ባህሪና የሶስት ባህሪን ሙግት እጅግ እያቀረረው ሄደ። የሙግቱ ሂደትና ውጤት በራሱ አገሪቱ በመንታ መንገድ ላይ ሆና እንደምትገኝ ያሳየ ሆነ። በዚህ መልኩ ክፍተቶቹን እየደፈነ ደካማ ጎን የመሰሉትን እያጠነከረ በእኛ ቅይጥ ፍልስፍና አማካኝነት ሊስት የተዘጋጀ የመሰለውን ምዕመን በኃይል እየመለሰ ወደ ቀደመው ወደ አባቶቹ ሃይማኖታዊ አስተምህሮ እንዲመለሱ አደረገ። በነገስታቱ ዘንድ ብቻ ሚስጥሩ የሚታወቀውን በቅብብሎሽም የመጣውን የተዋህዶ ሚስጥር ለሚያምንባቸው ካህናትና አገር በቀል ጳጳሳት ይፋ አደረገ። ሚስጥሩ ያልገባቸውን አስወገደ። በየገዳማትና አድባራቱ እየዞረ ከእርሱ ዘመን በኋላም ቢሆን እንዴት መቀጠል እንዳለበት እያብራራ እንደ ንጉሥ በማሳሰብ እንደ ሃይማኖተኛ በአደራ መልክ ይፋ እያደረገ በጥብቅ መሰረት ላይ
ተዋህዶን አደሰው አጠነከረው። የአውሮፓና የላቲን ክርስቲያኖች በትክክለኛው የክርስትና ሃይማኖት እያመኑ አይደለም፣ አውቀው ሲያብሉ ነው። የቀድሞዎቹን የአህዛብ አማልክትን እንደኛው ኦሪተ ሕግ ክርስትናን እንዲሁ ለእምሰል የተቀበሉ ጣዖትና ታቦትን አዳብለው ያዙ ናቸው። ጳጳሳቱና ቀሳውስቱም ከክርስቶስ ይልቅ የሚከተሉት የነ አሞንን ርዝራዥ አማልክት ነው። ልባቸው ከአህዛብ አማልክት ጋር ነው። እንዲያ ስለሆኑም የእኛ ተቃራኒ ሆነዋል። ሊያጠፉንም አሳዊ ሊቃውንት እየላኩብን ነው። የክርስትናን ካባ ከላይ ደረቡ እንጂ ከውስጥ የለበሱት ብዙ ደበሉ አለ። ከነ አርጤምስ ከነ አፍሮዲት ጥበብ እየለመኑ አጉል ስልጣኔን አፍቀዋል። ያንንም በዓለም መዘርጋት ይሻሉ። በዚህ ምክንያት የማይኖሩትን ክርስትና መርጠው ይዘዋል በማለት የአገሪቱን ሊቃውንት እየቀሰቀሰ ብዙ አሟግቶ በእኛ ጳጳሳት በኩል ድጋፍ ያላቸውን ሊቃውንት ሳይቀር በአገር በቀል ሊቃውንት እያስረታ የዘመኑን ሙግት በአሸናፊነት ተወጣው። በሊቅነቱ ሊቃውንትን እየረታ በጀግንነቱ የሚነሱበትን ጠላቶች ተዋግቶ እያሸነፈ ከባዕድ አምልኮ ጋር በተያያዘ ያመፁበትን ልክ እያስገባ ከእስላም ባላባቶች ሚስት እያገባ ከክርስቲያን ባላባቶችም ተጨማሪ ሚስት እያገባ የቀኝና የግራ ባህልቲት ብሎ ሰይሞ በጋብቻ እየተሳሰረ የዚያን አገር አንድነት በሃይማኖተኛ ነገስታትና በሃይማኖተኛ ህዝብ አስጠብቆ ለማቆየት ብዙ ለፋ። በዘመኑም ተሳክቶለት ያሰበውን ፈጸመ። ተዋህዶን አጽንቶ የአንዳምንን ስልጣኔ በጥሩ ሁኔታ አደሰው። ክፍተቶቹን ደፋፍኖ አጠባበቀው። በአዳም ልኮን ከአገሩ ሙሉ በሙሉ በዘመኑ አጠፋ። ከዚህ ተግባሩ ጎን ለጎን ደግሞ አዎንታዊ ምላሽ ከኛ በኩል በማጣቱ ምክንያት እኛን ወደ ጎን አድርጎ ለሌሎች ለወቅቱ ክርስቲያናዊ ለሆኑና ላልሆኑ አገራት እና መንግስታት በተለያዩ ዘዴዎችና በተለያዩ መልእክተኞች አማካኝነት የተዋህዶን አዋጭነት እየገለጸ ይህን አቋሙንና መልእክቱን እየላከ በየቤተ መንግስታቸው እንዲደርሳቸው ማድረግ ጀምሮ ነበር። እርሱ እንዲህ ያሉ ፈጣን እርምጃዎች ይወስድ በነበረበት ጊዜ ነው እኛም የጉባኤ ውሳኔያችንን ፈጥነን ወደ ተግባር መለወጥ የጀመር ነው። እናም በተያዘው አቋም መሰረት ከወቅቱ ክርስቲያናዊ ሀያል አገር ተወክሎ የመጣውን ፖርቹጋላዊ ጠቢብ እንደ መልእክተኛ አድርገን ወደ ኢትዮጵያ ለመላክ ወሰንን። እሱም እንደ መልእክተኛ ሆኖ ወደ አገሪቱ ሄዶ የመጀመሪያውን መጠነኛ ጥናት አድርጎ የደረሰበትን ፍንጭ አሳወቀን። በእርግጥም ሰፋ ያለ ጥናት እንደሚያስፈልገው ተረዳን። የወቅቱ የፖርቱጋል ንጉስም እኛ ከያዝነው አቋም ጋር ተስማምቶ ሁሉን አቀፍ ድጋፍ አደረገ። በጋራ ሆነንም ክህነትንና ንግስናን አጣምሮ የሚጓዘውን ልዩ የአስተዳደር ስርዓት ከምንጩ የማወቅና የፍልስፍናውን ጥቅ እንዲሁም መዳረሻውን የማጥናትና የመመርመር ስራችንን ጀመር። የቄሱ ንጉስ ዮሐንስን ሀገር ማሰስ ሰርቺንግ ኦፍ ዘ ፕሪስተር ጆን ላንድ የሚለውን ዘመቻ ለማድረግ ተነሳን። የዚያ ወቅት ሀያላን ሀገራት ደግሞ ፖርቱጋልና ቱርክ ነበሩና በፖርቱጋል ዘመናዊ መርከቦች አማካኝነት ልምድ ባላቸው በዚያ ዘመን አጥኚዎች አሰሳውና ሰፋ ያለው ጥናት ተጀመረ። እነርሱም ቀደም ብሎ በነ ማርክ ፖሎ ተጀምሮ የነበረውን የቄሱ ንጉስ ዮሐንስ ሀገር የሚለውን የጉዞ ጥናት መነሻ አድርገው የአሰሳውን ስልትና አቅጣጫ ቀይረው የጥናቱን ዘዴ ይዘትና ቅርጽ ለውጠው ጥናታቸውን ጀመሩት። አሰሳና ጥናቱ ስኬታማ በሆነ ሁኔታ ተጠናቀቀ። ሁሉም ነገር በሚገባ ተጠንቶ የፍልስፍናው ጥቅ የሃይማኖታዊ ሚስጥራዊ ዳራ ተደረሰበት። ፍንጭና ምንጩም ታወቀ፣ መዳረሻውም እንዲሁ። ብዙዎቹ ተጓዦች የህዝቡን የአኗኗር ዘይቤና የነገስታቱን ሁኔታ እንዲሁም የአስተዳደር ስርዓቱን ወዘተ አጥንተው የጥናት ውጤቶቻቸውን አመጡ። ከአጥኚዎች ውስጥ ጥቂቶችም የተሻለ የአስተዳደር ስርዓት ነውና አውሮፓም በዚህ አይነቱ ስርዓት ብትመራ መልካም ነው የሚል ምክራቸውን ለነገስታት ለማቅረብ ሞከሩ። እኛም እንደዚያ የሚሉትን አስወግደን ተቃራኒ አቋም የያዙትን ጠቢባን ይዘን ቀጠልን። ከዚያ በኋላ መላው የአውሮፓ ሀገር አሳሽና ታዋቂ ጸሐፍት በሙሉ በዚህ ፍልስፍና ላይ ዘመቱበት። ብዙ ሙግት፣ ብዙ ክርክር ተካሄደበት። ይህ የኢትዮጵያውያን ሃይማኖታዊ ፍልስፍና እንደ ሃይማኖተኛ ሀገርና ህዝብ ተገቢ አካሄድ፣ እንደኛ ዓላማ ግን ይህ ተገቢ የሆነ አካሄድና አደገኛ የሆነ ፍልስፍና መሆኑን የዘመኑ ሊቃውንት በገባቸው መጠን አስረዱ። እኛም አንዳንድ ጠቃሚ የሆኑና ከኛ ዓላማ ጋር ተጣጥመው መሄድ የሚችሉ ነገሮቻቸውን ብቻ ወስደን የሃይማኖትና ሃይማኖታዊ ፍልስፍና እንዲሁም የአኗኗር ዘይቤና የአስተዳደር ስርዓት ሙሉ ለሙሉ መጥፋት እንዳለበት ወሰንን። እናም የአውሮፓ ነገስታትንና የቫቲካን ቤተ ክርስቲያንን የሃይማኖት ሊቃውንት ሰብስበን በቤተ መንግስትና በቤተ ክርስቲያን ደረጃ በሚስጥር የሚደገፈውን ዘመቻችንን ጀመርን። ዘመቻው ቢቻል ይህን አይነቱን ስርዓት ከዚያች ሀገር ማጥፋትና በሌላ መተካት፣
ባይቻል በዚያች ሀገር ላይ ብቻ ተወስኖ እንዲቀርና ወደ ሌላው ሀገርና አህጉር እንዳይስፋፋ የመግታት ዘመቻ ነበር። ለምን? ጸረ አንዳምን ስልጣን የሆነን መሰልጠን ስለነበረብንና ያን ማድረግ የሚያስችለውን ትስስር በዚያ ዘመን ቀድመን መጀመር ስለነበረብን ስለዚህ ዘመቻውን ጀመርን። በእርግጥ ዘመቻው በተደራጀ ሁኔታ የተጧጧፈው ዘረ ያዕቆብ ካለፈ ከውስን ዓመታት በኋላ ነው። ሆኖም ዘመቻው የተጀመረው በራሱ በዘረ ያዕቆብ ዘመን ነበር። በእኛ በኩል ያን ስራ ከመጀመራችን በፊት ንጉሱ ሙሉ ትኩረቱን ሊያደርግ የሚችልበት ሌላ የውስጥ ችግር መፍጠር አስፈላጊ ነበርና ቀደም ብሎ በንጉስ አምደጽዮን ዘመን የተጀመረውን ከሀገሪቱ ምስራቃዊ ክፍል ጋር ይደረግ የነበረውን ጥቃቅን የገብር አልገብርሙን የውስጥ ግጭት ሞቅ እያለ እንዲሄድና ተረር ወዳለ ጦርነት እንዲሸጋግር የሚያደርጉ ሁኔታዎችን አመቻቸን። በዚህም የተጠቀምነው ሁለቱን የወቅቱን ሀያላን ሀገራት የነበሩትን ቱርክንና ፖርቱጋልን ነበር። ቱርክ በምስራቅ ህንድ ውቅያኖስ በኩል በወኪሎቹ አማካኝነት ተጠግታ በአገሪቱ ምስራቃዊ ድንበር ያሉትን አካላት ከሃይማኖት ጋር በተያያዙ ጉዳዮች ተወዳጅታ የጦር መሳሪያና የቁሳቁስ እርዳታዋን መለገስና የአገር ውስጡን የገብር አልገብርም ጸብ ከፍ ወዳለ ደረጃ እንድትሸጋግር ሲደረግ፣ በሰሜን በኩል ደግሞ ክርስቲያናዊ መንግስት አጋር ሆነው የሚረዱና የሚያማክሩ ከክርስቲያናዊቱ አገር ከፖርቱጋል የተወከሉ አካላት የነገስታቱን ቡድን መጠጋትና መወዳጀት ጀመሩ። የወቅቱን ሀያላን ቱርክና ፖርቱጋልን ካሰማራን በኋላም ቀስ በቀስና በሂደት ነገሩ እየተካረረ ወደ ተፈለገውና ወደ ተቀናጀው ጦርነት ተገባ። ቱርክ የራሷን አጀንዳ እስልምናዋን ይዛ ወደ ኢትዮጵያ ገባችና በህንድ ውቅያኖስ ድንበር የሚኖሩ ኢትዮጵያውያንን በተለያዩ ዲፕሎማሲያዊ መንገድ ማሳመን ተችሎ የመካከለኛው ዘመን የቱርክ ኢስላማዊ ወረራ ተጀመረ። ከነገስታቱ የመቀመጫ ከተሞች ርቀው የሚገኙ ህዝቦች ናቸውና እነሱን አሳምኖ ዘመናዊ የጦር መሳሪያ አስታጥቆ በነገስታቱ ላይ ማስነሳት ቀላል ሆኖ ተገኙ። ተነሱባቸውም ብዙ እልቂትና ብዙ ውድመት ማድረስ ተቻለ። በገብር አልገብርም የተጀመረው የውስጥ ቁርቁስም በጣም እያደገ ሄዶ ወደ ሃይማኖት ጦርነት ተሸጋገረ። በዚህ በሃይማኖት ጦርነት ሰበብ የአንዳምንን ስልጣኔ ነጥሎ የሚያጠፋ ማጥፋት ባይችል የሚያፈራርስ የሚያፍረከርክ ኃይል በዘመኑ ሀያል ሀገራት አማካኝነት ማስነሳት ቻለን ማለት ነው። ይህ ያስነሳነው ኃይል ትኩረቱን በአንዳምን ስልጣኔ ላይ ብቻ አድርጎ ጥቃት በመሰንዘር ብዙ ርቀት መጓዝ ተቻለ። ብዙም መንፈሳዊ ሚስጥራትን የያዙ ሰነዶችን ማውደምና መዝረፍ ተቻለ። ጦርነቱ እየተካረረ ሲሄድም ስለ ፕሪስተር ጆን ምድር ለማጥናት ቀድመው ወደ አገሪቱ የገቡት ሰላዮች ፖርቱጋሎች ነበሩና በእነርሱ አማካኝነት ከክርስቲያናዊ ሀገራት ድጋፍ ማግኘት እንደሚቻል ለነገስታቱ እንዲጠቁሙ ማድረግ ተችሎ ነገስታቱ የታሰበውን እገዛ ከክርስቲያናዊቱ ሀገር ከፖርቱጋል ጠየቁ። የፖርቱጋል መንግስትም ዓለምን በመርከብ እንደዞረ በሚነገርለት በቫስኮ ደጋማ ልጅ የሚመራ የሰለጠነ የፖርቱጋል ጦር ወደ አገሪቱ ላከ። በአገሪቱ ሰሜናዊ ክፍል በቀይ ባህር በኩል የገቡት የፖርቱጋል ኃይሎችና በአገሪቱ ምስራቃዊ ክፍል በህንድ ውቅያኖስ በኩል የገቡት የቱርክ ኃይሎች የየራሳቸውን ዓላማ ይዘው በሃይማኖት የሚዛመዷቸውን የየራሳቸውን ቡድኖች ማገዝ ጀመሩ። 400 የሚሆኑ የፖርቱጋል ወታደሮች ከነገስታቱ ጎን ተሰልፈው በቱርክ አነሳሽነትና ደጋፊነት ብቻ ተመስርቶ የተነሳውን ጦር መከላከል የሚያስችል ድጋፍ ከማድረግ አልፈው ራሳቸውም በጦርነቱ ተሳታፊ መሆን ጀመሩ። ጥቃት እየደረሰባቸው የነበሩ የተዋህዶ አብያተ ክርስቲያናትንና ገዳማትን ለመከላከልና ለማጥቃት አጋዥ ሆነው በሚዘምቱ ፖርቱጋላዊ የጥምር ተልእኮና የጥምር ሙያ ባለቤቶች አማካኝነትም የስልጣኔውንና የፍልስፍናውን ጥግ ለማግኘት የሚያስችሉ በርካታ ሃይማኖታዊ ሰነዶችን ማግኘት ተቻለ። ብዙዎቹም ያለ ኢትዮጵያውያን ነገስታት ፈቃድ ወታደርም አጥኚም በሆኑት በነ ሚጉኤል ዲ ካስታንሆዞ አማካኝነት እየተዘረፉ በድብቅ እየወጡ በመርከብ እየተላኩ በፖርቱጋል ቤተ መንግስት አጨቁ። እነዚህ ሃይማኖታዊ ሰነዶችም በተመረጡ ጠቢባን አጥኚዎች ወደ ላቲን ተተረጎሙ። ብዙ ሚስጥሮችም ተፈቱ። አገሪቱን በሚገባ ወቅናት ቀደም ሲል በንግስታችን የተብራራላችሁ የመካከለኛው ዘመን ስልጣኔ በአውሮፓ ከዚያ በኋላ ነበር የተቀጣጠለው። ፓሪስም የእነርሱን ሚስጥራዊ ጥበባት የያዙ የህንፃ ላይ ቤተ መጽሐፍ የሆነችው ከዚያ ታሪክ በኋላ ነበር። ምናልባት ያ በ15ኛው ክፍለ ዘመን የተካሄደው ጦርነት እግራኛ አህመድና በንጉስ ልብለ ድንግል መካከል ብቻ የተካሄደ አገር በቀል ጦርነት እንደሆነ ተደርጎ ሲተረክ ሰምታችሁና አንብባችሁ ይሆናል። እውነቱ ግን በተጨባጭ እሱ አይደለም። በቱርክና በፖርቱጋል የጋራ ስምምነት ላይ ተመስርቶ ለጋራ ጥቅም ሲባል የተካሄደ በቫቲካን ቤተክርስቲያን የበላይነት የተመራ
የሁለቱ የወቁ ሃያላን አገሮች የወዳጅነት ጨዋታ ነው። አገሪቱ ምስራቃዊ ክፍል በቱርክ ድጋፍ የተነሳው ቡድን ተልእኮ ተብሎ የተነገረው በአገሪቱ ላይ የእስልምና የበላይነት መመስረት ቻሉ በሚል ምክር ነው። የግራኝ አህመድ ቡድን ለዚያ ለተነገረው ምክር ተግባራዊነት ነበር የተዋቀው። የንጉሱ ቡድንም ይህንኑ ነው የሚያውቀው። ይህንኑ ለመቅጣትም ነው አጋዥ ክርስቲያናዊ አገር በሚል የፖርቹጋልን ድጋፍ የጠየቀው። እናም በመጨረሻ የግራኝ ቡድን የሚፈለገውን ያህል ጥቃት ካደረሰና የፖርቹጋሎች ፍላጎትም ዳር ከደረሰ በኋላ ንጉሱም ታመው መጠ ግራኝ አህመድም በፖርቹጋል ጥይት ተገደለ። የልብላድ እንግል ልጅ ገላውዲዮስ ስልጣኑን ይዞ ቀጠለ። እናም እንዳልኩት ከዓመታት ጥረት በኋላ ተሳክቶልን በንጉሥ ሱስንዮስ ዘመን የኦርቶዶክስ ተዋህዶ ሃይማኖትን ሙሉ ለሙሉ ከአገሪቱ ነቅለን ጥለን ሙሉ ለሙሉ በካቶሊክ ሃይማኖት ተካን። ንጉሱን አሳምነን ካቶሊክ በኢትዮጵያ የመንግሥት ሃይማኖት እንዲሆን ማድረግ ቻልን። በዚያ ወቅት ብዙዎች የተዋህዶ ሃይማኖት ሊቃውንት ተቃዋሚ ሆነው ተንጫጩ። ንጉሥ ሱስንዮስ ግን ካቶሊክን የሚቃወሙ የአገሪቱን የቤተ ክህነት ሊቃውንትና ጠቢባንን ካቶሊክን በመቃወማቸው ብቻ መንግስታዊ ወይም ንጉሳዊ ቅጣቱን በመሰንዘር ብዙ አገዘን። በአስር ሺዎች የሚቆጠሩ የቤተ ክህነት ሊቃውንትን በቀናት ውስጥ ጨፍጭፎ ፈጀልን። ብዙዎች የተዋህዶ ሃይማኖት ሊቃውንት ሰማዕትነት አይለፍህ እየተባባሉ ከያሉበት ተጠራርተው እየመጡ ጸንተው በመቃወም የንጉሱ የጭፍጨፋ ሰለባ ሆኑ። በኢትዮጵያ የኦርቶዶክስ ተዋህዶ ሃይማኖትን መከተል ወንጀል ሆነ። ይህም በንጉሱ አማካኝነት በህግ ታወጀ። እናም በእነዚያ ሁሉ አድባራት የካቶሊክ ቄሶች ተጠቁ። ሱስንዮስ ኦርቶዶክስ ትፍለስ ካቶሊክ ትንገስ የሚል መንግስታዊ አዋጅ አውጆ እፎይ አስባለን። በዚህ ተግባራችን የአንዳምንን ስልጣኔ ከምድራችን አጠፋን ብለን ደስ ተሰኘን። ደስታችን ግን ብዙ አልቆየም። ኢትዮጵያውያን መሰሪዎች ናቸው ክቡራን። እናም የዚያ ዘመን የተረፉ ሊቃውንት ከያሉበት ጎሬ ወጥተው ከየገዳማቱ ተጠራርተው ነገሩን እንደሚሆን አድርገው በጋለ ደስታችን ላይ ውሃ ቸለሱበት። ሊቃውንቱ የሱስንዮስን ልጅ ይዘው ተነስተው የተቀዳጀነውን ድል አከሸፉብን። አሳዛኝ ነገር ነበር። ስለዚህ በገዛ ልጁ በንጉሥ ፋሲለደስ አማካኝነት ህጉ ተሽሮ ኦርቶዶክስ ትንገስ ካቶሊክ ትፍለስ በሚል ተቃራኒ ህግ ተሻረ። ሱስንዮስም ራሱ ያጸናውን ህግ ከመሞቱ በፊት ራሱ ሻረ። ወደ አንድ ገዳም ወስደው የሉላችንን ሐሳብ ከአእምሮ ጠርገው አውጥተው ኢትዮጵያዊ አቋሙን መልሶ እንዲይዝና እንዲያስብ በማድረግ በሕይወት እያለ ኑዛዜው እንዲያሰማ አደረጉት። እርሱም መጸጸቱን ገልጾ ተዋህዶ ትንገስ ካቶሊክ ትፍለስ ፋሲል ይንገስ ሲል አጸና። ይህንንም ህግ አድርጎ በአዋጅ አስነገረ። ንጉሱ ይህን ሲል አላወቀውም እንጂ የአንዳምን ስልጣኔ ይመለስ፣ የልዑላቸው ዓላማ ይፍለስ ብሎ ድካማችንን ሁሉ ከንቱ ማድረጉ ነበር አሉና የብስጭት ይሁን የጸጸት ያለየለት ሁኔታ ውስጥ የገቡ መሰሉ። በዚያ ስሜት ውስጥ ሆነው በዝምታ ተውጠው አቀርቅረው ሲንጎራደዱ ጥቂት ቆዩ። መላው ተሰብሳቢ እንደ እርሳቸው ጸጸትና ብስጭት ውስጥ የገባ መስሏቸው ብስጭት የትም አያደርስም ክቡራን ሲሉ ጀመሩ። አዎን ብስጭትና ጸጸት የትም አያደርስም ክቡራን። በተለያችን አገር በሚመለከት በሚደርስብን ሽንፈት መበሳጨት ትርፉ ራስን ለብስጭት ወልዳ በሽታ መዳረግ ብቻ ነው። አዎን ራስን ለብስጭት ወለድ በሽታ መዳረግ ብቻ ነው እና አትበሳጩ ለማለት ነው አሉና በግድ የለም አያመልጡንም ዛቻ አንገታቸውን ላይታች እየወዘወዙ ራሳቸውንም ተሰብሳቢዎቹንም ሊያጽናኑ ሞከሩ። አትከፉ ክቡራን፣ በኢትዮጵያ ጉዳይ መከፋት ሳይሆን ብልህ መሆን ነው ያለባችሁ። ብልጠትና ችኩልነት በዚያች ሀገር ላይ ምንም አይነት ጥቅም አያስገኙም፣ ምንም አይነት ድል አያጎናጽፉም። ጥንቃቄና ብልህነት ብቻ ነው የሚያስፈልጋችሁ። የረጅም ምዕተ ዓመታት ተሞክሯችን ያስረዳንና ያስገነዘበን ይህንን ሀቅ ነው። መልካም። ከዚያ ክሽፈት በኋላ ኢትዮጵያውያኑ ተዋህዷቸውን መልሰው ይዘው በጎንደር ነገስታት ዘመን ይበልጥ አጠናክረው በወረራው የወደሙትን ሃይማኖታዊ ተቋማትን ሁሉ አድሰው ከጭፍጨፋው የተረፉ ሊቃውንትን አሰባስበው የተበረዘ አሳብ ያላቸውን የቤተ ክህነት ሊቃውንት ተሟግተው እንዲያጠሩ አድርገው የተዋህዶን የበላይነት አጽንተው ያንኑ የአንዳምንን ስልጣኔ ወደ ነበረበት መለሱት። የአማራ ቤተ መንግስት ገንብተው ከነበረው እጥፍ በሆነ ሁኔታ በርካታ አብያተ ክርስቲያናትን አንጸው የዘር ያዕቆብን ስጋት መለስ ብለው ቃኝተውና አስተውለው ሁሉን አበጃጅተው ጭራሽ በተዋህዶ መንፈሳዊ ጥበብ ተራቀቁና ሊቃውንቶቻቸው መንፈሳዊ ጥበባቸውን ለበላይ አካሉ የአምልኮ ተግባር ብቻ እየተጠቀሙ በሰማይ መብረርን
በደመና ተጭኖ በብርሃን ፍጥነት ከደብር ደብር መመላለስን እያሳዩ እንደ ሕፃናት ልጆች እንቁልልጭ እያሉ እኛን የአውሮፓ ክርስቲያኖችን ማስቀናት ጀመሩ። በዚህ አይነት አወደምን ስንል እያንሰራሩ፣ ያዝናቸው ስንል እያስለቀቁ፣ አሸነፍናቸው ስንል እያሸነፉ እስከ መጨረሻው ቀጠሉ። በአገራቸው ላይ ይህን ብዙ ያልንለትን የበላይ አካሉ ሰዎች እንዲተዳደሩበት የመረጠውን የአኗኗር ዘይቤ በውስጡ የያዘውን ነፍስና ስጋ ተጣጥመውና ተዋህደው በአንድ ባህሪ ተስማምተው ከበላይ አካሉ ሕግ ሳያፈነግጡ ለመኖር የሚያስችለውን ሃይማኖታዊ ስርዓትና ልዩ ልዩ ባህል፣ ወግ፣ ልማድ አጭቆ የያዘውን ስርዓት እንደገና በሁለት እግሩ እንዲቆም አድርገው አጥብቀው አስቀጠሉት። ጅምር ሴራችን፣ ይቅርታ ስራችን በማይታመን መንገድና ፍጥነት እያኮላሹ የአንዳምንን ስልጣኔና አስተሳሰብ አጠንክረው አስቀጠሉት። ይህን ሃይማኖትና አምላካዊ ስርዓታቸውንም ሃይማኖት አልባ ሆኖ በጎሳ እየተመራ በአገሪቱ ውስጥ በልዩ ልዩ ራቅ ባሉ ግዛቶች ወደሚኖረው ራቁት ህዝብ ሳይቀር አስፋፉት። ነገስታቱ በበቅሎና በፈረስ መድረስ እስከቻሉበት ቦታ ድረስ እየተጓዙ ያንን ሁሉ ሃይማኖት አልባ ህዝብ ሃይማኖተኛ አድርገው ልብስ እንዲለብስ አደረጉት። በየግዛቱም በርካታ አብያተ ክርስቲያናትን ማነጽ፣ ገዳማትን መገደም፣ ካህናትን እየመደቡ ማስተማር ቀጠሉ። የአንዳምንን ስልጣኔ በህዝባቸው ዘንድ አሰረጹ። ህዝባቸውንም ሃይማኖተኛ ማድረግ ቀጠሉ። ብዙዎቹንም መለሱ። እንዲህና እንዲያ እያለ የአንዳምን ስልጣኔ በአገሪቱ ውስጥ በሚገኙ በብዙ ግዛቶች ሲስፋፋና ሲጠናከር ቆየ። ብዙዎቹም የዚህ ሃይማኖት ተከታዮችና የሃይማኖታዊ ፍልስፍናውን መሰረት ያደረገ የአኗኗር ዘይቤ ተከታዮች ሆነው እሱኑ ማራመድ ቀጠሉ። ከዚያ በኋላ በነበሩት 400-500 ዓመታት እንደ አገር ዲፕሎማሲያዊ ግንኙነት በአውሮፓ ሀገራት በኩል፣ እንደ ክርስቲያናዊ ወዳጅነት በእኛ በቫቲካን ቤተ ክርስቲያን በኩል ያላቋረጠ ተደጋጋሚ ሙከራዎች በማድረግ ሃይማኖታዊ ፍልስፍናውንም ሃይማኖቱንም ደብዛውን ለማጥፋት የሚያስችሉ ማጥፋት ባይቻል መሸርሸርና መከፋፈል የሚያስችሉ ጥረቶችን ስናደርግ ቆየን። ሌላው ቀርቶ ከግብፅ ኮፕቲክ በሚላኩላቸው ጳጳሳት አማካኝነት የአንድ ባህሪና የሶስት ባህሪን ጉዳይ መልኩን ቀየር አገባቡን ለወጥ አድርገን በተደጋጋሚ እያስገባን ልንከፋፍላቸው ብዙ ጣርን። ምንም የተገኘ አጥጋቢ ውጤት የለም። ሆኖም ከሞላ ጎደል ሊባል በሚችል መልኩ ስኬታማ ነበርን። በእያንዳንዷ የየምዕተ ዓመት ሙከራዎቻችን ሙሉ የሚባል ድል አይግጠመን እንጂ ከዚህ በፊት በስፋት የተብራራላችሁን ጠቃሚ ነገሮች ወስደን ጥቅም ላይ አውለናል። በእርግጥ ስኬት የምንለው እነዚያን ብቻ አይደለም። በዋናነት ግን የአንዳምንን ስልጣኔና ሃይማኖታዊ ፍልስፍና በየትኛውም የዓለም ክፍል ተግባራዊ እንዳይሆንና በዚያው በኢትዮጵያ ብቻ ተወስኖ እንዲቀር አድርገናል። ሌላው ቀርቶ በሌሎች አጎራባች የአፍሪካ ሀገራት እንኳን እንዳይሰራጭና እንዳይስፋፋ መግታት ከመቻል አልፈን የእነሱን አምላካዊ ፍልስፍና ተቃራኒ የሆነውን የልዑላችንን ፍልስፍና በአውሮፓ፣ በሰሜን አሜሪካ፣ በላቲን አሜሪካ፣ በአውስትራሊያ፣ በአፍሪካ፣ በሁሉም አህጉራት በሚገኙ ሀገሮች ቀድመን መዘርጋት ችለናል። በሂደት ደግሞ በወዳጅነት በምንልካቸው ሚስዮኖቻችን አማካኝነት ነገስታቱ መድረስ ወዳልቻሉባቸው በኢትዮጵያ ግዛቶች እየሄድን የካቶሊክንም የፕሮቴስታንትንም ሃይማኖት በአገሪቱ ማስፋፋት ችለናል። እነዚህ ሁሉ ከመካከለኛው ዘመን ጀምረን ያደረግናቸው የዘመናት ጥረቶቻችን ናቸው። ዘመናዊ ፖለቲካውን ሳይጨምር ማለት ነው። ቀደም ሲል በንግስታችን የተገለጸላቸውን የአገሪቱን ፊደል የማይጋሩ ህዝቦችን ከመፍጠር ጀምሮ በወረራው ዘመን እስካከናወናቸው ተግባራት ድረስ አልፎም እስከ ሌላ ያን ሁሉ ሂደት ሄደን ነው አገሪቱን አሁን ባለችበት ሁኔታ እንድትገኝ ማድረግ የቻልነው። በእነዚያ ሁሉንም ዘርፍ ባካተቱ አካሄዶች ተጉዘን ስለመጣንም ነው በርካታ ጸረ ተዋህዶና ጸረ አምሃራ የሆኑ ብሔሮችን መገንባት የቻልነው። በአንድ የእኛ ሰው በሆነ ሚስዮናዊ ቄስ አማካኝነት እንዲዘጋጅና እንዲሰጣቸው እሱንም የቋንቋቸው የመጻፊያ ፊደል አድርገው እንዲጠቀሙና የአገሪቱን ፊደል የማይጋሩ የአገሪቱን ታሪክ የማይጋሩ ጠላት ህዝብ እንደሆኑ ከማድረግ እና ከማስቆጠር ጀምሮ እስከ ጦር ወረራ ድረስ ከብሔር ብሔረሰብ የፖለቲካ ፍልስፍና እስከ ወዘተ የጦር ታንኮችን በሃይማኖታዊ ስርዓት ባርከን እስከ መላክ ድረስ በዲፕሎማሲ፣ በጠማማ ፖለቲካ፣ በጠማማ ታሪክ፣ በሃይማኖት፣ በጦር ወረራ ያልሞከርነው ነገር የለም። ቁራ ከሞላ ጎደልም ስኬታማ ነን። ታሪውንም ያው ስለዚህ ነገሩን ዘግይተን የተረዳነው በዘርዓ ያዕቆብ ዘመን ሲሆን ይህን ዘግይተን የተረዳነውን ሚስጥርም አደገኝነቱን አውቀን ካወቅንበት ዕለት ጀምሮ ለማጥፋት የተለያዩ ጥረቶችን አድርገናል የሚል መልስ ነው ያለኝ። ጥረት አድርጋችኋል ወይ?
እና ጥረት ቢሉ ጥረት ነው ቋሚና ዘላቂ የሆነ ጥረት ነው ያው መች ተኝተናውና አሉ ጠያቂውን በሐዘን አይን እየተመለከቱ ጠያቂውም አባሱን ከርቀት ያየ የጥረታቸው ልክ እንደተረዳላቸውና ለጥያቄውም በቂ መልስ እንዳገኘ በአንገቱ ዝዋዝ ያረጋገጠ ክብር ለልዑሉ አሉ እንደተለመደው ኮስተር ብለው አሜን የሚለው አሰልቺ የጋራ ድምጽ ተስተጋባ። ከዚያ ዘመን ጀምሮ ሌሎች ሃይማኖቶቹን በአገሪቱ ማስፋፋት እየተቻለ እንዴት ወደሚለው ወደ ቀጣዩ ጥያቄ ሳል ተመሳሳይና ተያያዥ በሆነ መልኩ የሚገለጽ ምላሽ ነው ያለኝ። እነዚያም በመሳሰሉ ከዚያ ዘመን በጀመሩና አሁንም ድረስ በቀጠሉ ፖለቲካዊና ሃይማኖታዊ በሆኑ ጥረቶቻችን አማካኝነት በአሁን ወቅት ሙሉ የኢትዮጵያ ሕዝብ በተዋህዶ ስር እንዳይሆን አድርገናል። በኢትዮጵያ ብቻ አይደለም በመላው ዓለም የሃይማኖት ነጻነት ፈቅደን ለዓላማችን በሚመች ሁኔታ ሃይማኖተኛ ሕዝብ ለየት ዘርዘርና በተንተን ብሎ እንዲገኝ አድርገናል። የሉተርን አቋም ሳንገድብ በነጻነት ያስፋፋው ዘንድ ገለል ያልንለትን በመክንያት ነበር። ከመካከለኛው ዘመን በኋላ የተከሰተው የማርቲን ሉተር ቀዳማዊ አዲስ ተቃውሞ ወይም ፕሮቴስት መሰረት አድርጎ የተጀመረውን ክርስትና ወደፊት የራሱን የሆነ አማራጭ አስተዋጽኦ እንደሚያበረክት አውቀን ነው የፈቀድንለት። በየአገሩና በየአህጉሩ በአንድ በኩልና አቅጣጫ ብቻ የሚዘል ጠንካራ ሃይማኖታዊ ህብረት እንዳይኖር ስለሚያደርግ የኃይል ሚዛንን ማመጣጠን እንደሚችል ስለምንረዳ ከዚያ ዘመን ጀምሮ ሃይማኖቶች ቅርንጫፋቸውን እያሰፉ እንዲቀጥሉ ፈቅደናል። ስንፈቅድ ግን የቁጥርም ሆነ የኃይል ሚዛኑ በእኛ የበላይነት ከሚመራው ከካቶሊክ እንዲበልጥ አድርገን አይደለም የምንፈቅደው፣ ከእኛ ስር ሆነው ያሯሯጡን ዘንድ ነው። ያስካልሆነ ድረስ የተለያየ ሃይማኖት ያለ ገደብ እንዲስፋፋ እንፈልግ ነበር። ለሉተርም ቢሆን የወደፊት ጥቅሙን በመረዳት ነው በነጻነት እንዲያስፋፋው እድሉን የሰጠነው። ማስቆም ይቻል ነበር በወቅቱ፣ ማስቆም ግን አስፈላጊ አልነበረም። ለዚያ ነው በቫቲካን በኩልም ሆነ በዊንድሶር ቤተ መንግስት ሳይቀር ድጋፍ እስከ ማድረግ የደረሰ ፈቃድ የሰጠነው። እንዳሰብነውም በኋለኛው ዘመን የራሱን ድርሻ አበርክቷል። በመላው ጥቁር አፍሪካ ህዝብ ማለትም ሃይማኖትን ከመሃል ተነስተው ለመቀበል የሚያስችል አዲስ የምህረት ተስፋ ባለው ሃይማኖታዊ ትምህርት ብዙዎቹን ሃይማኖተኛ ማድረግ ተችሏል። መላው ጥቁር ህዝብ ወንጌል ነውና ከነገድ ከቋንቋ ተዋጅቶ የምህረት ዘመኑን የምስራች ተካፋይ እንዲሆን ያደረገ ሃይማኖት ነውና በተግባር ባይኖሩትም ተቀብለው አራመዱት። ይህም ለቀጣይ ስራዎቻችን ምቹ ሆኖ ተገኘ። የማይኖሩትን ፍጹም የሆነ ክርስትና ሃይማኖት የተቀበሉ ናቸውና በማንኛውም ባስፈለገን ጊዜ ተደራጅተው ስለሚጠብቁን የውዴታ ግዴታ ሊባል በሚችል አስገዳጅ ሁኔታ ተሰባስበው የሚጠብቁንን ሃይማኖተኞች ወደ ልዑላችን የማምጣት ስራውን ያቀልልናል። ስለሚያቀልልንም እንዲስፋፋ ፈቅደን እገዛችን ቀጥለን ቆይተናል። በተለይም በጥቁር አፍሪካውያን ዘንድ ሙሉ በሙሉ ሊባል በሚችል ሁኔታ በማርቲን ሉተር ቀዳማዊ የተመሰረተውን የፕሮቴስታንት ሃይማኖትና በቫቲካን ቤተ ክርስቲያን ስር የሚመራውን የካቶሊክ ሃይማኖትን ነው የዘረጋ ነው። ኢትዮጵያን በሚመለከትም ራቅ ራቅ ባሉ ግዛቶች በሚስዮኖች አማካኝነት እንዲስፋፋ አድርገነዋል። የሉተርንም በዘመናዊው ዘመን በእኛ ድጋፍ ስልጣን በያዙ ኃይሎች አማካኝነት የሃይማኖት ነጻነት በሚለው የህግ ከለላ ተሰጥቶት እንዲቀጥል ሁኔታዎችን አመቻችተናል። ነገር ግን ይህን ማድረጋችን በሌሎች ሀገሮች ለቀጣይ እቅዶቻችን ጠቃሚ ሆኖ ይገኝ እንጂ በኢትዮጵያው ብዙም ማስተማማኝ የሚባል አይደለምና መዘናጋት አያስፈልግም። የኢትዮጵያውያን የክርስትና ወይም የፕሮቴስታንት ሃይማኖተኞችን ከሌላው ጥቁር ህዝብ የፕሮቴስታንት እምነት አራማጅ ጋር አመሳስላችሁ እንዳታዩ። ሌላው የአፍሪካ ጥቁር ህዝብ በአህጉር ደረጃ የካቶሊክንም ሆነ የፕሮቴስታንትን ክርስትና የተቀበለው እንዲሁ ከመሬት ተነስቶ ነው። ጥቁር አፍሪካውያን ሃይማኖተኛ ከሆኑ ገና 100 ዓመት አልሞላቸው፣ ሰጠናቸው ተቀበሉ ነው ታሪኩ። የኢትዮጵያውያኑ ግን እዚህ በጣም የተለየ ነው። በአቀባበልም በአካሄድም በቅድመ መሰረትም ፍጹም የተለየ ነው። ኢትዮጵያ ውስጥ ያሉ የዛሬ ፕሮቴስታንት ክርስቲያኖችም ሆኑ ሌሎች በሙሉ ሃይማኖታዊ መሰረት የነበራቸው ናቸው። የዛሬ ፕሮቴስታንቶች ፓስተር፣ ወንጌላዊ፣ ነቢያት ወዘተ የሆኑትም ሆነ ነን የሚሉት የትላንት እናትና አባቶቻቸው አያት ቅድመ አያቶቻቸው በኦርቶዶክስ ሃይማኖት እንዲሁም በተዋህዶ ህግና ስርዓት ኖረው ያለፉ ናቸው። የአንዳምን ስልጣኔ ወራሾች ናቸው። እንደ ሌላው የአፍሪካ ሀገር ጥቁር ህዝብ ደርሰው ክርስትናን ከመሃል የተቀበሉ አይደሉም። ብዙዎቹ ኢትዮጵያውያን ፕሮቴስታንት ክርስቲያኖች እናት ሃይማኖታቸው የኦርቶዶክስ ተዋህዶ ቤተ ክርስቲያን ናት። ስለዚህ ለጊዜው እናታቸውን አኩርፈው ከቤት እንደወጡ ልጆች ቁጠሯቸው። እናቱን አኩርፎ ከቤቱ የወጣ ልጅ ደግሞ በማንኛውም ጊዜ ወደ እናቱ መመለሱ አይቀርም። ብዙዎች በቤተ ክርስቲያን ወንጌል
አዘውትሮ ባለመሰበኩ ምክንያት አኩርፈው የወጡ ናቸው። በአንዳንድ ቀሳ ውስጥ ግለሰብ እና ተበሳጭተው የወጡ እና የሸሹ ናቸው። ከዚህ በፊት በሰፊው እንደተገለጸላችሁ ከክፍል ክፍል ማለፍ የሌለበት በአጋዥ መጽሐፍት ብቻ የተወሰነ ትምህርት አሰልችቷቸው አኩርፈው የሸፈቱ ናቸው። እንደ ቀድሞዎቹ ኢትዮጵያዊ ሊቃውንት በጸጋና በቅብአት ትርጉም ተሟግተውና በትርጉም ተለያይተው የወጡ አይደሉም። በተለያዩ ግዙፍ ባልሆኑ ልዩነቶችና ምክንያቶች ቅር ተሰኝተው የወጡ ናቸው። መጽሐፍ ቅዱስ በሚያዘው መሰረት ብቻ መመራት የፈለጉ ክርስቲያኖች ናቸው። በጥቃቅን የትርጉም ልዩነቶች ምክንያት የማርቲን ሉተር ቀዳማዊን የአተረጓጎም ስርዓት መቀበል የተሻለ መሆኑን አምነው መርጠው የወጡ ናቸው። በእነዚህና በእነዚህ መሰል ምክንያቶች ያፈገፈጉ እንጂ ዋና መሰረታቸውን የለቀቁ አይደሉም። ብዙዎቹም እንደ ሌላው አህጉር ህዝብ በሃይማኖት አልባ ህዝብ የነበሩ አይደሉም። እንደ ሌላው ዓለም ህዝበ ክርስቲያን ከክርስትና በፊትም ሆነ በኋላ ያለ ሃይማኖታዊ ህግ ሲኖሩ ከነበሩ ማህበረሰቦች የተገኙና የወጡ አይደሉም። እንደ ሌላው ዓለም ህዝበ ክርስቲያን ከክርስትና በፊትም ሆነ በኋላ ያለ ሃይማኖታዊ ህግ እየኖሩ የመጡ አይደሉም። ሁሉም ለማለት ባይቻልም ብዙዎቹ በኦርቶዶክስ ቤተ ክርስቲያን የታነጹ እዚያች መሰሪ ቤተ ክርስቲያን ፊደል የቆጠሩ በተዋህዶ ስርዓት፣ ባህል፣ ወግ፣ ልማድና የአኗኗር ዘይቤ ያደጉ እውቀትን ማንበብ መጻፍን እዚያች ቤተ ክርስቲያን የገበዩ ትልቅ ሰው ሲመጣ ዝቅ ብለው ጉልበት መሳትምን ከቤተ ክርስቲያኗ የተማሩ በሕይወታቸውም በክርስትናቸውም እሱኑ ስርዓት የሚተገብሩ ናቸው። እንዲህና እንዲያ እያሉ ያደጉ ተመሳሳዩን ማህበራዊ እሴት ይዘው ያሉና የሚገኙ ናቸው። በወንጌል ረሃብ የሸፈቱ ናቸው። አማራጭም አላቸው፣ መሰረትም አላቸውና በማንኛውም ጊዜ በተለይም ከተዋህዶ ያጧቸው ነገሮች በዚያች ቤተ ክርስቲያን መሟላት ከጀመሩ ኩርፊያቸውን ትተው ሊመለሱ የሚችሉ ናቸው። ከተዋህዶዎች ጎን ተሰልፈው እናት ቤተ ክርስቲያናቸውን ከጥቃት ሊከላከሉ እንደሚችሉ ለአፍታም ቢሆን መዘንጋት የለባቸው። በጥጋ ጥግ ግዛቶች ያሉት ሌሎቹ ምንም አይነት አማራጭና መነሻ መሰረት የሌላቸው ግልፍተኛ ክርስቲያኖች ሊሆኑ ይችላሉ። እነዚህ ግን እንደነዚህ አይደሉም፣ ክቡራን ሊሆኑም አይችሉም። እነዚያኞቹ የቀድሞ የኢትዮጵያ ነገስታት ርቀት እየገደባቸው መጓጓዣ እያጠራቸው እንደምንም ተጉዘው ቢደርሱም ሃይማኖት አንፈልግም ልብስም አንለብስም እያሉ ሲቃወሙ የኖሩ ህዝቦች ያሉባቸውን ግዛቶች በኋለኛው ዘመን ሚስዮን እየላክን በእርዳታም እየገባን ያንን የሌላውን ጥቁር ህዝብ አይነት አቀባበል እንዲቀበሉ ማድረግ የቻልናቸው ክርስቲያኖች በዚህ ዘመንም ሆነ ወደፊት በሚኖረው ጊዜ እኛ በመረጥንላቸው መንገድ ሊጓዙ የሚችሉ አድርገን የሰጠናቸው ሞልተዋል። እነሱም ክርስትናን ለማዘባረቅና የኃይል ሚዛንን አመጣጥኖ ለመገዳደር የምንጠቀምባቸው ሐሰተኛ ነቢያት ሆነው ተገኝተዋል። ለዚህም ነው ቀደም ሲል በንግስታችን በሰፊው እንደተገለጸው በዚህ ክፍተት ተንተርሰን 100,000 የፕሮቴስታንት ስብከትና ትምህርት የሚከናወንባቸውን የብሮድካስት ስርጭት እንዲከፍቱ በጀት መድበን መንቀሳቀስ የጀመር ነው። ስለዚህ እነዚያን ከእነዚህኞቹ መለየት እጅግ በጣም አስፈላጊ ነው። ሌላው ሁሉ በተለይም የመሃል አገሩና የሰሜኑ ክፍል ልቡ በየትኛው ቤተ ክርስቲያን እንዳለ በውል ልትረዱት ይገባል። በዚህም ተባለ በዚያ ግን እዚያች ሀገር ላይ የአንዳምንን ስልጣኔ ሙሉ ለሙሉ ገዝግዘን ገንድሰን እስካልጣልን ድረስ መላው የአገሪቱ ህዝብ ሙስሊም፣ ተዋህዶ፣ ፕሮቴስታንት፣ የይሖዋ ምስክር፣ ካቶሊክ ሁሉም ባልጠበቅነው ሁኔታ በአንድነት ሆኖ ሊቆምና ሊከላከል እንደሚሞክር መገመትና መጠንቀቅ ይኖርባቸዋል። በተረፈ በእኛ በኩል በዚህ አይነት መልኩ በሰው መሰራት ያለበትን ይህን ሁሉ እና ይህን መሰል ስራ ለመስራት ከመካከለኛው ዘመን ጀምሮ የዘመናት ትግል አድርገናል። ዛሬ ላይ ደግሞ በይፋ ተዋህዶን ሁሉን ለማድረግ የሚያስችለን ዘመንና ሁኔታ ላይ ደርሰናል። አሁንም ቢሆን ግን የገዛ ዜጎቻቸው እገዛ እስካልታከለበትና ይህ ዘመቻችን መንግስታዊ ከለላ እስካልተሰጠው ድረስ ጨርሶ የሚጠፋ አይደለምና እነዚህን በርካታ ኢትዮጵያዊ ባለስልጣናት መልምለን በአጭር ጊዜ ፍላጎታችንን እንዲያሳኩ ብቁ አድርገን አሰልጥነን አስመርቀን ይህን ተልእኮ ሰጥተን ስልጣን ልናስይዛቸው ተዘጋጅተናል። በዚህ መሰረት ይህን ብዙ ያልንለትን የአንዳምን ስልጣኔ ጸረ ነጻ ህዝብ በሆኑና እንዲሆኑ ተደርገው በተቀረጹ በዛሬ ተመራቂዎችና ወደፊትም በሚመረቁ ዜጎቻቸው አማካኝነት በመንግስት ደረጃ ዳር ማድረስና ከአገሪቱ ላይ ለመጨረሻ ጊዜ ነቅሎ ለመጣል እንዳያንሰራራ አድርጎ ገዝግዞ ለመገንደስ የሚያስችለንን አካሄድ መርጠን ወደ ተግባር ልንገባ ተዘጋጅተናል። ስለዚህ ከዚህ ቀደም ማጥፋት እየተቻለ ለምን ዛሬ ላይ ታሰበ? ጊዜው አሁን ሆኖ ወይስ ከዛሬ ተሞክሮ ሳይሳካ ቀርቶ ለሚለው ጥያቄ ያለኝ ምላሽ
ጠቅለል ተደርጎ ሲገለጽ ይህ ነው። ይህ በሰው መሰራት የነበረበት ስራ መስራት ከጀመርን ግማሽ ሚሊኒየም የሚባለውን ዓመታት ፈጅተናል። አዲሱን የምድር መንግስት ምስረታ በዘመናዊ መንገድ እንድንጀምር በታዘዝን ማግስት እኩል መስራት የጀመርነው ስራ እንጂ ዛሬ ላይ ድንገት ትዝ ብሎን አሁን የጀመርነው ስራ አይደለም። እስካሁኑ ሙከራችን ሙሉ በሙሉ ዳር ያላደረስነውም ከፍጥረት ጅምር ጀምሮ በዚያች ሀገር ላይ መሰረቱ የተጣለና ከአንድ ሃይማኖት ጋር ብቻ የተሳሰረ ስላልሆነ ይልቁንም ለረጅም ሺህ ዓመታት በአገሪቱ ውስጥ ሲገነባ ዘልቆ የቆየ ስለሆነ የግድ ከመነሻ መሰረቱ ለማድረግ የረጅም ምዕተ ዓመታት ትግል ያስፈልገው ስለነበር ነው። እየገዘገዙ ቆይቶ ሙሉ በሙሉ ገንድሶ መጣል የሚቻለውም የግድ በዘመናዊ ዘመን ብቻ ስለሆነ ነው። የገንዘብ አሰራር ስርዓት ሙሉ በሙሉ መዘርጋትን ያካተተ ፍጹም ዘመናዊ የሆነ ዘመን ላይ መድረስ ያስፈልግ ስለነበር ነው። አሁን ያለንበት ዘመን ያ ስለሆነ ነው። የዚህን ሃይማኖታዊና ባህላዊ የፍልስፍና ጥግ አመሰራረቱን ምንጭና ፍንጩን ብሎም አደገኝነቱን የተረዳነው ግን በዚያው በመካከለኛው ዘመን ነው። ይህ አስተዳደር ዘዴና የአኗኗር ዘይቤ በሌላው ዓለም እንዳይስፋፋ ገድበን ያቆየነውም በእነዚህ ዓመታት ባደረግናቸው እልህ አስጨራሽ ትግሎች አማካኝነት ነው። በዚህ ዘመናዊ ዘመን ደግሞ እዚያች ሀገር ላይ ብቻ ያለነውና ለመጨረሻ ጊዜ እልባት ልንሰጠው ልንዘጋው ቆርጠን መነሳት ነበረብንና ተነሳን ነው ታሪክ። በራሳቸው ዜጎች አማካኝነት በመንግስትና በተቋማት ደረጃ ልንዘምትበትና ልናሽመደምደው ዝግጅታችንን ጨርሰን ተገኘን ነው። ምክንያቱም የአንዳምን ስልጣኔ በሌላው ዓለም እንዲጠፋ እንዳደረግነው ሁሉ ዛሬ ላይ በብቸኝነት እየተራመደ ካለበት ከኢትዮጵያም መጥፋት ስላለበት ግልጽ ሆነላችሁ ክቡራን ሲሉ ጠየቁ። አሁን ክቡር ሆይ የሚል የጋራ ምላሽ ሰጡ ተሰብሳቢዎች። ክብር ለአሸናፊ አብዮተኛችን አሉ ጮክ ብለው። አሜን የሚል ደማቅ የጋራ ድምፅ ተስተጋባ። ጳጳሱ እስካሁን የመጡበትን የጩኸት መጠን ጋባ አድርገው ቀዝቀዝ ባለና ለስለስ ባለ ድምፅ አትቀጠሉ። ይህ እንዴት ተግባራዊ ይሆናል? አካሄድና አፈጻጸሙስ ምን ይመስላል? አስተማማኝነቱ ምን ድረስ ነው? ተግባራዊ የሚደረገው በምን መልኩ ነው? ከእናንተ ከሀያላን አገራት መሪዎችስ ምን ይጠበቃል? ይህን እቅድ በዚህ ጉባኤ ከታደሙት ከአጋር አባላቶቻችን ጋር እንዴት ተባብሮ ዳር ማድረስ ይቻላል? የሚሉት ነጥቦች መልማዮቹን ጆርጅ ሶሮስንና ሄርማን ኮሄንን የሚመለከቱ ናቸውና እነርሱ ለጉባኤው አጭር ማብራሪያቸውን ያቀርባሉ። ሶሮስ እንኳ ቢቀርበት ይሻላል። ቀደም ሲል እንደሰማችሁት በአንድ ጊዜ እናጥፋቸው የሚል ግልፍተኛ አቋሙን እንደያዘ ያለ ስሜታዊ ሰው ነው። እንደዚያ እንደማይሆን እያወቀም ቢሆን እንደዚያ እያለ መግለጹ አይቀርምና በዚያ አቋሙም ሌሎች ታዳሚዎችንም ስሜታዊ እንዳያደርግ በግሌ ስለምሰጋ ማብራሪያው በሄርማን ኮሄን በኩል ቢቀርብ የተሻለ ይመስለኛል። ልክ ነኝ ወይ ሶሮስ? በማለት ጥርቀት ጠየቁት። ግልፍተኛውና ስሜታዊው ጸረ ሴሜቲኩ ጆርጅ ሶሮስ ከንፈሮቹን ቁልቁል በልጥጦ በአይኖቹ የንዴቱን ልክ እያሳየ በግዴለሽነት ትከሻውን በመስበቅ በኮሄን ሆነ በእኔ ምንም ለውጥ የለውም አይነት ምላሹን በምልክት ብቻ ሰጠ። መልካም፣ በኮሄን እንዲሆን ፈቅዷል። ስለዚህ ለውጥ ስላስፈለገበት ምክንያት፣ ስለ ሂደቱ፣ ስለ ወቅታዊ የአገሪቱ የፖለቲካ ሁኔታና ስለ ህዝቡ እንዲሁም ስለ ተመራቂዎቹ የወደፊቱ አካሄድ ያስረዳችሁ ዘንድ መድረኩን አገሪቱን አብጠርጥሮ ለሚያውቀው ጀግና ልጃችን ለሄርማን ኮሄን እለቃለሁ ካሉ በኋላ ኮሄንን ወደ መድረኩ እንዲመጣ ጋበዙት። ሄርማን ኮሄን በደማቅ ጭብጨባ ታጅቦ ወደ መድረኩ አቀና። ጳጳሱም የመድረኩን ደረጃዎች በዝግታ ወርደው ከንግሥቲቱ ጎን ወዳለው ልዩ መቀመጫቸው አመሩ። የቫቲካኑ ጳጳስ የፍሪማዞን አባል የሆነውን ሄርማን ኮሄንን ወደ መድረኩ ጋብዘውታል። የቫቲካኑ ጳጳስ ቦታቸውን ከያዙ በኋላ አጭር ቁመት፣ ቀጭን ሰውነትና የተጨማጠረ ፊት ያለው በእርጅና ምክንያት የጎበጠው ኮሄን ከተቀመጠበት ተነስቶ በደማቅ ጭብጨባ ታጅቦ መድረኩን ተረከበ። ኮሄን መድረኩ ላይ ባለው የንግግር ማድረጊያ ቦታ ላይ ቆሞ ጉሮሮውን ጠራርጎ ልዑላችን ለሚሉት ለመንፈሳዊ አለቃቸው ምስጋናውን አቅርቦ አሰልቹን አሜን የሚል ቃልና ስራ ብለው የያዙትን የጋራ ጭብጨባቸውን አስተናግዶ ሲያበቃ በዚያ ቀጭን ተንቀልቃይና ሰላላ ድምፁ ገለጻውን ጀመረ። ክብርት ንግስታችን፣ የታላቋ ብሪታንያ ንግስት፣ የተከበሩ መንፈሳዊ አባታችን የቫቲካን ሊቀ ጳጳስ፣ ክቡራን የአውሮፓ ነገስታት ቤተሰቦች፣
ታዋቂ የዓለማችን ቢሊዮነሮችና ድብቅ ትሪሊዮነር ቤተሰቦች፣ የረቂቅ ቴክኖሎጂ ግኝት ባለቤቶች፣ የተከበራችሁ የበሽታና የወረርሽኝ አምራች ኩባንያ ባለቤቶች፣ የተከበራችሁ የዓለም ሃይማኖት ድርጅት ተወካዮች፣ የተከበራችሁ የግብረ ሰዶማውያን ማኅበር አመራሮች፣ የተከበራችሁ የዓለም ጤና ድርጅት፣ የዓለም ገንዘብ ድርጅት፣ የዓለም ምግብ ድርጅት ተወካዮች፣ የተባበሩት መንግስታት ድርጅት፣ የአውሮፓ ህብረትና የዓለም ቅርስ ጥበቃ ድርጅት ተወካዮች፣ የተከበራችሁ የዓለም የኪነ ጥበብና የሥነ ጥበብ ተቋማት ተወካዮችና አመራሮች፣ የስፖርቱን ዘርፍ ወክላችሁ የመጣችሁ የፊፋ አመራሮች፣ እንዲሁም የጂ20 አገራት መሪዎች፣ ክቡራንና ክቡራት፣ የከበረ የእንኳን ደህና መጣችሁ ሰላምታዬን በባለድሉ ልዑላችን ስም አቀርብላችኋለሁ። ሌላ ጭብጨባ ተከተለ። እንደ ታላቅ ወንድሜ በማየውና አርአያዬ በሆነው በጀግናው ጆርጅ ሶሮስ አማካኝነት በልጅነቴ ለልዑላችን ዓላማ ከታጨሁ ጀምሮ ነበር ጎላችን የሆነችውን አገር ዋና ትኩረት አድርጌ ስሰራ የኖርኩት። ሙሉ የወጣትነት ዕድሜን ያችን አገር ሳጠና፣ ፖለቲከኞችን ሳግዝ፣ ሳሳግዝ፣ ሳጣላ፣ ሳስማማ፣ ተልእኮ እየሰጠው ሳስፈጽም፣ የፖለቲካ አመራሮችን ስሾም፣ ስሽር፣ የሚመሩበትን የፖለቲካ ርዕዮት ስቀርጽ፣ ሳስተገብር የኖርኩ እንደመሆኔ መጠንም በክቡራን አባላቶቻችንና በዚህ ጉባኤ ከታደማችሁ የልዑላችን ታማኞች ሻልና በለት ጠለቅና ላቅ ያለ እውቀቱ አለኝ። በተለይ ባለፉት 50 ዓመታት ፖለቲካዊ ሂደቶች በጣም በመሆኑ በዚህ የፍጻሜ መጀመሪያ በሆነው ዘመናችን ላይ በራሳቸው ዜጎች አማካኝነት የራሳቸውን አገር ነጥቆ ሙሉ በሙሉ በእኛ ቁጥጥር ስር ለማድረግ ወደሚያስችለው ተግባር ስንሸጋገር መንገድ ጠራጊዎችንና መሰረት ጣዮችን ወይም አስፈጻሚዎችን መልምሎ የማዘጋጀቱ ኃላፊነት የተሰጠው ለእኔ ነበርና ከሌሎች አጋዦቼ ጋር ሆኜ ያለ ክህደት ዓላማችንን ማስፈጸም የሚችሉ ብዬ ያመንኩባቸውን በዛሬው ዕለት በዚህ ታላቅ ጉባኤ ፊት ቃል ገብተው ተመርቀው የተሸኙትን ኢትዮጵያውያንን መመልመልና ለሲአይኤ ጠበብቶች ማስረከብ ችያለሁ። እነዚህ ኢትዮጵያውያንም በቂ የሆነ ትምህርትና ስልጠና ተሰጥቷቸው ግዳጃቸውን በአግባቡ ለመወጣት ዝግጁ ሆነዋል። ሀገሪቱን በየዘርፉ እኛ ለምንፈልገው ዓላማ ዝግጁ አድርገው ሊያስረክቡንና እኛ በአገሪቱ እንዲፈጸሙ የምንሻቸውን ነገሮች በሙሉ ሊፈጽሙና ሊያስፈጽሙ ቃል ገብተዋል። ቃላቸውም ሊለወጥ የማይችል ነው። በእኛ በኩል ከእነዚህ መንገድ ጠራጊዎቻችን የምንጠብቀው ዘርፈ ብዙ ጉዳዮች ቢሆንም በዋናነት ግን አንድ ነገር ነው። የአንድ ዋና ነገር በክቡር ጳጳሳችን አማካኝነት የተገለጸላችሁን የአንዳምንን ስልጣኔና ከዚያ ጋር ተያያዥ የሆኑ መሰናክሎችን በሙሉ ከወዲሁ በመንግስት ደረጃ ማፍረካት መቻል ነው። ስልጣናቸውን ተጠቅመው በረቀቀና በማይጠረጠር መንግስታዊ ሴራ ማፈራረስ እንዲችሉ ማድረግ ነው። ይህን ቀደም ብለን በንግስታችን የታዘዝነውን ትእዛዝ ተግባራዊ ለማድረግም ነው ከሌሎች ባልደረቦች ጋር ሆነን አስፈላጊውን ቅድመ ዝግጅት አጠናቀን ወደ ተግባር ለመግባትና እነዚህን ሹማምንት ለማፍራት የቻል ነው። እናም ከባዱ ስራ ከየዘርፉ የመመልመሉና የማሰልጠኑ ስራ ነበርና እሱኑ ስኬታማ በሚባል መንገድ ፈጽመናል። ቀጣዩ ስራ አሁን በስልጣን ላይ ያሉትን ባለስልጣናት እንደ ፓርቲ በቡድን እንደ ግለሰብ ባለስልጣናት በግለሰብ ደረጃ በአንድ በአንድ በነፍስ ወከፍ እንዲደርሳቸው በሚደረግ የኢሜይል መልእክት አማካኝነት ከስልጣናቸው እንዲነሱ በማድረግ በዛሬ ምርቆቻችን የመተካት ስራ ነው። እርግጥ ነው ይህን ማድረግ ለእኛ ቀላል የሚባል ስራ ነው። ሆኖም ለሩብ ምዕተ ዓመታት የቆየ አገዛዝ ነውና ልዩ ጥንቃቄ ማድረግ አስፈልጓል። ምክንያቱም አገዛዙ ስልጣን የያዘበት መንገድና የቆየበት ዓመታት ርዝመት በራሱ ፓርቲውን በቀላሉ እንዳይነቃነቅ አድርጎ ማቆም የቻለ ስለሆነ ነው። የስልጣን አያያዝ መንገዱ በራሱ ለመተካካትም ሆነ በምርጫ ለማስወረድ እድል የማይሰጥ ስለሆነ ነው ልዩ ጥንቃቄና ይህን የመሰለ ዝግጅት ያስፈልገው። የስልጣን አያያዝ መንገዱ ሚሊቴሪውን የአገሪቱ ሳይሆን የፓርቲው ጠባቂ እንዲሆን ያደረገ፣ የደህንነት ተቋሙ የአገሪቱ ሳይሆን የፓርቲው ዘብ እንዲሆን ያደረገ፣ ሲቪል ባለስልጣናቱና የጦር ጀነራሎቹ አብረው ታግለው የመጡ ናቸውና በአንድ ዓላማ ተሰልፈው የቆዩ፣ ለአንድ ዓላማ የቆሙ፣ ከዝርፊያውም ሆነ ከጥቅማ ጥቅሙ እኩል ተካፋይና እኩል ተጋሪ እንዲሆኑ ያስቻለ ስርዓትን ነው የዘረጉ። ይህም የኢትዮጵያውያን የፖለቲካ ስልጣንን ከሌላው የአፍሪካ አገር የፖለቲካ ስልጣን የተለየ እንዲሆን አድርጎታል። ይህን የመሰለ ወሰብሰብ ያለ ሁኔታ ስላለ የማስወገድና ከስልጣን የማስወረድ ስራው
ለተለመደው አሰራር ወጣ ያለና ጥንቃቄ ታከለበት መሆን እንዲገባ አድርጎታል። እንደሌላው የአፍሪካ ሀገር መሪ በመፈንቅለ መንግስት መለወጥም ሆነ በምርጫ ማስወገድ ስለማይቻልም ነው ሰፋ ያለና ለተለመደው አሰራር ወጣ ያለ ዝግጅት ማድረግ ያስፈልገው። ስለዚህ ይህን እንዴት በቀላሉ መፈጸም እንችላለን? ዝግጅታችንስ ምን ይመስላል? የሚለው ነጥብ ለብዙዎቻችሁ ግልጽ መሆን አለበትና እንዴት የሚለውን አስረዳለሁ። ይህን ለማስረዳትም የአሁኖቹን ባለስልጣናት እንዴት ለስልጣን እንዳበቃናቸው ቀድሜ መግለጽና የቅርብ ጊዜውን የአገሪቱን ታሪክ ባጭሩ ማስታወስ ይኖርብኛል። ያን ከተረዳችሁም ነው የመተካት ስራው እንዴት ለእኛ ቀላል ስራ ሊሆን እንደሚችል ልትገነዘቡና ጥንቃቄ የተሞላበትን እቅድና አካሄዳችንን አጤናችሁ ከስጋት ነጻ ልትሆኑ የምትችሉት። በአሁኑ ሰዓት በስልጣን ላይ ያሉት አመራሮች በእነሱ አቆጣጠር በ2014 በእኛ አቆጣጠር በ2006 ዓ.ም ማለቱ ነው በወገናቸው በትግሬና በአማራ ደም ላይ እየተረማመዱ ለእኛ ድጋፍና እገዛ ለስልጣን የበቁ ናቸው። ለስልጣን ያበቃናቸውም እንደተባለው የእኛን ዓላማና የፖለቲካ ርዕዮት በአገሪቱ ተግባራዊ ያደርጋሉ በሚል ነው። በአሁኑ ወቅት ስልጣኑ ሙሉ በሙሉ በበላይነት የያዙት አካላት ረዘም ላሉ ዓመታቶች አማጺ ሆነው ቆይተው በመጨረሻ ለስልጣን የበቁበት ዘመን ጉርባቾቭ ሶቪየት ህብረትን ከነ ሶሻሊዝሟ ከድቶ ወደ እኛ የካፒታሊዝም ርዕዮት እቅፍ የገባበት ዘመን ነበር። ጉርባቾቭ የሚረሳ ሰው አይደለም። ለዚያ ወሳኝ የክህደት ተግባሩም ነበር የዓለም የሰላም ኖቤል ሽልማት አሸናፊ እርሱ እንዲሆን አድርገን የነበረው። ከዚያ ጊዜ ጀምሮም ነው የዓለም ሀገራትን የመሪነት ስልጣንም ኃያልነትም ሀገር አሜሪካ የተረከበችው። በዚያ ወቅት መንግስቱ ኃይለ ማርያም የሚባል የሶሻሊስት አራማጅ መሪ ነበር በኢትዮጵያ የነበረው። ጉርባቾቭ ሶሻሊዝምን ትቶ ወደ እኛ ርዕዮት እቅፉ ሲገባና ሲክድ፣ ሶቪየትንም ለፍርሰት ሲዳርግ የሁሉም ሀገራት ሶሻሊስት መንግስታት በየቤተ መንግስታቸው እንዳሉ መውደቅ ነበረባቸውና ወደቁ። በዚያ ወቅት እነዚህ አማጽያን ለትግል የወጡበትና ከኤርትራውያን አማጽያን ጋር የተቀላቀሉበት ዘመን ነበርና መንግስቱን ተዋግተው እንዲጥሉትና ስልጣኑን እንዲይዙ አድርገናል። በእርግጥ ኢትዮጵያ ውስጥ በወቅቱ እነዚህ አማጽያን ባይኖሩ እንደሌላው ሶሻሊስት ሀገር መንግስታት የመንግስቱን ማገዛዝ ያለምንም ጦርነት ቁጭ ባለበት በቤተ መንግስቱ እንዳለ መውደቁ አይቀርም ነበር። ምክንያቱም የተደረገው ለውጥ የዓለም የፖለቲካ ርዕዮት ለውጥ ነውና የዚያ ርዕዮት አራማጅ የሆኑ መንግስታትን ያለ አማጺ ቡድን ያለ ትግል በየቤተ መንግስታቸው እንዳሉ መውደቃቸው አይቀር ስለነበረ ነው። ደግሞም ወድቀዋል። በፖላንድ እነ ያሩዜልስኪ፣ በአልቤኒያ እነ ነህዝሚ ቾጃ፣ በሃይቲ እነ ዱቫሊዮ፣ በአፍሪካ እነ ቦካሳ እነ ኢዲያሚን ዳዳ ወዘተ ሁሉም የወደቁት አማጺ ቡድን ኖሮባቸው ጦርነት ኖሮባቸው በውጊያ ተሸንፎ አልነበረም። እንዲሁ በየቤተ መንግስታቸው በሰላም እንዳሉ ነው የወደቁት። የኢትዮጵያው የሚለየው በወቅቱ አማጺ ቡድን የነበረበት የግጥምጥሞች ዘመን ስለነበር ብቻ ነው። ለተረፈ አማጺ ባይኖርም መንግስቱ ኃይለማርያም ቁጭ ባለበት መውደቁ አይቀርም ነበር። ሆኖም በወቅቱ የእነዚህ አማጽያን መኖር የእኛን ስራ በየዘርፉ የሚያቀል ነበርና በትክክለኛው ዘመን ሁሉን አቀፍ ድጋፍ አድርገን ስልጣን ልናስይዛቸውና የእኛ ፍላጎት የነበረውን ቀደም ባለው ጊዜ ኢጣሊያ ሞክራ የከሸፈባትን ርዕዮት በዘመነ መልኩ በራሳቸው ፖለቲከኞች አማካኝነት በአገሪቱ ተግባራዊ ለማድረግ ወይም ለማስደረግ አስችሎናል። እውነታው ይህ ቢሆንም ቅሉ ዛሬ ላይ ይህን ረስተው ለራሳቸው ትግል ብቻ ለድል የበቁ መስለው እየታዩ ያሉበት ሁኔታ ነው ያለው። ራሳቸውን የቻሉ ባለ ድሎች ሆነው ለስልጣን የበቁ መምሰላቸው ሳያንስ አልፈው ሄደው ይህን ታሪክ የድል ታሪክ ብለው ለትውልድ ሲያስተምሩ ሳይ ብዙ ጊዜ ሳቅሳቅ ያሰኘኛል። የሆነ ሆኖ በመሀል አገር ምንም አይነት ተኩስ እንዳይኖር አድርጌ መንግስቱንም በሰላም ወደ ዙምባቤ ሸኝቼ እነሱን በኢትዮጵያው ቤተ መንግስት በሰላም እንዲገቡ ያደረኩት እኔ ራሴ ነበርኩ። ክቡራን ይህንንም የረሱት ይመስለኛል። ግድ የለም፣ እንዳሻቸው ማሰብ ይችላሉ። ለማንኛውም ግን እውነቱ እንዳልኩት ነው። ሶሻሊስት ሲያበቃለትና ሶቪየት ስትፈርስ የኤርትራውያን ነጻ አውጪ ኃይልም በደርግ ላይ ሲያይል የደርግ ስርዓት መፍረሱና የዛሬዎቹ መተካታቸው ነው። በዚህም ኤርትራ ራሷን የቻለች ሀገር እንድትሆንና በእነርሱና በእኛ ድጋፍ ለስልጣን የበቁት የአሁኖቹ የኢትዮጵያ ባለስልጣናት የአገሪቱን መንበረ ስልጣን ሊረከቡ ችለዋል።
በሁሉን አቀፍ ድጋፋችን ለስልጣን ካበቃናቸው በኋላም ያሰብነውን ርዕዮት በአገሪቱ ተግባራዊ ማስደረግ ችለናል። እናም የአሁኖቹ ባለስልጣናት በዚያ በተመቸ ዘመንና የፖለቲካ ርዕዮት ሽግግር ከተተኩ በኋላ አላማቸው ስልጣንና የግል ጥቅም ላይ ብቻ ያተኮረ ነበርና እሱኑ ሲያሳድዱ፣ እሱኑ ሲያጠባብቁ፣ እሱኑ ከጥቃት ሲከላከሉ እዚህ ዘመን ላይ ደርሰዋል። ከድላቸው ማግስት ጀምሮ አብረዋቸው የታገሉ በርካታ ሀገር ወዳድ የነበሩ እውነተኛ ታጋዮችን እየገደሉ ፈጅተዋል። የገዛ ህዝባቸውን አስጨፍጭፈዋል ወዘተ። በሂደት ደግሞ ስልጣናቸውን አደላለው ከያዙ በኋላ ከማን ጋር እንደተዋጉና ከማን ጋር እንደታገሉ ዘንግተው ሌላ ታሪክ ውስጥ ገብተው ያንኑ ታሪክ መተረክና ማስተረክ ጀመሩ። የነርሱ ነገር መበላሸት የጀመረውም ይህን አቋም ማንጸባረቅ ከጀመሩ በኋላ ነበር። እንግዲህ የተዋጉት ከአንድ ወታደራዊ መንግስት ከሆነ ደርግ ከተባለ ቡድን ጋር ነበር፣ ከስርዓት ጋር ነበር፣ አምባገነን ካሉት ስርዓት ጋር። ለስልጣን ከበቁ በኋላ ግን የታገሉት ከአንድ ብሔር ጋር እንደሆነ አድርገው ማስተጋባት ያዙ። ያን ስርዓት ለማስወገድ ጂኦግራፊን መሰረት ባደረገ መልኩ መጀመሪያ ሻቢያ፣ ቀጥሎ ህወሓት፣ ቀጥሎ የአማራ ኢሂዴን እያሉ ነው የተሰባሰቡት። አምሃራዎች እንደ ፓርቲ ሆነው አብረው ታግለው ነበር። ቀድሞ ለትግል የወጡት እነዚህ ቢሆኑም በአራት ዓመት ልዩነት የአምሃራዎች ቡድን ተቀላቅለዋቸው በጋራ ሆነው ነበር ለድል የበቁት። ያለ አምሃራዎች እገዛ ለስልጣን አይደለም ከክልሉ ማለፍ መሻገር አይችሉም ነበር። አላማቸው የነበረውም ትግራይን ነጻ አውጥቶ መመለስና ከኤርትራ ጋር ተጣምሮ መገንጠል ነበር። ነገር ግን የአምሃራን እገዛ ሲያገኙ ኢትዮጵያን የመግዛት ፍላጎት አደረባቸውና በዚያው ቀጠሉ ነው ታሪኩ። እናም ከስልጣን በኋላ ያን ረስተው የታገልነው ከአምሃራ ጋር ነው፣ የታገልነው የአምሃራን ስርዓት ነው፣ ከስልጣን ያወረድነው አምሃራን ነው ብለው ይህንንም ታሪክ አድርገው ይዘው ተገኙ። ትግሉ ደርግ ኢሰፓ ከሚባል ወታደራዊ ከነበረ መንግስት ጋር መሆኑ እየታወቀ ጦርነቱም በአማጽያኑና ሁሉንም ብሔር ባካተተው በአገሪቱ መደበኛ ጦር ሰራዊት መካከል መሆኑ እየታወቀ በደርግ ሰራዊት ውስጥም የአምሃራ፣ የትግሬ፣ የኦሮሞ፣ የወዘተ ጀነራሎች እንደነበሩ እየታወቀ የደርግ ስርዓትም የአማራ ስርዓት እንዳልነበረ እየታወቀ ውጊያው ከስርዓት ጋር እንጂ ከአንድ ብሔር ጋር እንዳልነበረ እየታወቀ እነርሱ ግን ይህንን ሁሉ ዘንግተው ወይም ክደው ሌላ ታሪክ ውስጥ ገቡ። ከአምሃራ ቡድን ጋር እኩል ታግለው በአምሃራ ምድር የህዝብ ድጋፍ አግኝተው በክልሉ እንደልባቸው ተንቀሳቅሰው ከአማራ ህዝብ የፈለጉት ስንቅ እየቀረበላቸው ከአምሃራ ጋር እኩል ወጥተው የጣሉትን ስርዓት ከድል በኋላ ክደው ያንበረከክነው ብሔር አምሃራ ነው ብለው ለመተረክና ከማስተረክ አልፈው በአማራ ብሔር እስከ መዘባበት ደረሱ። በየሚዲያው የሚወራው ይኸው ሐሰት ብቻ ሆነ። ይህን ሐሰተኛ ታሪክ ታሪክ አድርገው ይዘው መዝሙር አድርገው ዘመሩት፣ ዘፈኑት። በዚህ ምክንያት ነገሮች መበላሸት ጀመሩት።